Selam selam. Hadi çanalı takatlar. Ben bunu. Selam Natçım. Eni gök zemirin miskin. Ben hani zarin gidi. Barif ne kadar adis bu da filmi medit illa çoğallo. Ega uygu abi çağ. Bayılın yöne filmi no. Ambaçı da dergüye dayan ağam. Bek erbu. Yordal. Engedi. ህጋዊ ጋብቻ የሚል ፊልም መጥቷል። እሺ እንዴት ናችሁ? ሰላም ናችሁ? ግን አላችሁ? እንዴት ይዟችኋል? እንግዲህ ሰዓት ደምሴ ባይለኛው ልሰራው ነው። ይሄ ድራማ በጣም ራብዬ ሰላም ብላ መታል። ሰላምሽ በክርስቶስ ይብዛ ራብዬ። አንደኛ? አዎ አንደኛ ነሽ። አንደኛ ነሽ። እሺ ረብዬ፣ እንዴት ነሽ? ሰላም ነሽ? ደህና ነሽ ልኝ አለሁልሽ። ራብዬ አለሁልሽ አለው አለሁልሽ። በር ብላለች። ሰዓት ኃይለኛ ፊልም ሊወጣ ነው። ልክ እንደ እረኛዬ ድራማ ማለት ነው። በኃይለኛው ማስታወቂያ እየተሰራበት ነው። መይሙናዬ መታለች። መይሙናዬ እንዴት ነሽ? እደች ናት። አንደኛ ላለች አዩ አንደኛች። በጣም ማንም አልቀደመሽ። ሁላችሁንም ሰላም ብያለሁ። እሙዬ ሰላም ስንቴ፣ ወይ ወይ፣ ሁላችሁም እንኳን ሰላም መጣችሁ። ስንቴ የምወድሽ ብላለች። ቃልዬ እንዴት ነሽልኝ? ሰላም ነሽ ወይ? አለሽልኝ ወይ? ላይክ ለኛለች። አመሰግናለሁ ላይክ እያደረጋችሁ። ኦኬ ቃልዬ ሰላም ብላለች። ኦሚዬ አይዬ እንዴት ነሽልኝ ላይክ ብላኛለች። አመሰግናለሁ። እንዴት አመሻችሁ ውዶቼ ብላለች። አለንልሽ አለንልሽ። ወሎ አህለን እሙ ብላለች። ወሎ አህለን እሙ። እሺ እሙዬ ስንቲ
ስንትያንት ነገር ላስቸግርሽ። ምንም ብዬ የምችለው ነገር ከሆነ ትክረማይኔ። ምን ቃለ እህቴ ብላለች። ዘክዬ መታለች። አዎ እንኳን ሰላም መጣችሁ ቤተሰቦቼ። ላይክ ሼር አዩዬ። አመሰግናለሁ። ይኔውት እኔዬ ክብር በይልኝ። ዘክዬ በአበባ እስቲ የምችለው ከሆነ ንገሪ። ኦኬ ቀይ ቀይ ለምጣ በዚህ አንቺ የተመታሽ ምን አለች? እስቲ ዘክዬ ቀለም ልቀባ። ኦኬ ስለ ሕገ ወጥ የሰዎች ዝውውር ሰርቻለሁ። 6 ደቂቃ። ሁላችሁም የሚመለከት ጉዳይ ነው። አዳምጡ፣ ሼር በማድረግ አዳርሱ ብላለች። የሆነች ጉዳይ ሪያድ 7 ወር ደሞዜን ይዘውባት ሀገር ሊያሳፍሯት ነው። ሳይሰጧት ሪያድ ናት። የሆነች ጓደኛዬ ሪያድ 7 ወር ደሞዝ ይዘውባት እና አገር ሊያሳፍሯት ነው። ሳይሰጧት ሪያድ ናት። እሙዬ እኔ እንዴት እረዳታለሁ ታዲያ? በምን ላግዝሽ? እኔ በምን ላግዝ? ንገሪ የምችለው ከሆነ ማለት ነው። ዛሬ እንዴት ነሽ መይሙናዬ? ሁላችሁም ማለት ነው እንኳን ሰላም መጣችሁ። ላይክ ሼሯን ታዲያ እያደረጋችሁ ገቡ። እሺ ስንተጋገዝ ደግሞ የንገሪኝ እስቲ ኦኬ፣ መካዬ መታለች። መካዬ እንዴት ነሽልኝ? ሰላም ነሽ ወይ? አለሽልኝ ወይ? ዛሬ አልሆነልኝም ሳርዬ፣ ጫማዬ ዞሬም አልሆነልኝ ሳርዬ፣ ጫማዬ አለቀ። ጫማ በስማም ተይኝ እስቲ እሱን አታንሺ። እኔ የኤምባሲ ቁጥር ታውቂያለሽ? እኔ ወይ እንደው ኤምባሲ በአሁኑ ሰዓት እኔ እኮ ያለሁት ቤሩት ነኝ እሙዬ ማለት ነው። እኔ ያለሁት እኮ ቤሩት ነኝ። ዊልድዬ መታለች። ደብሊውዬ አሊማዬ እንዴት ነው እስቲ ስንታይ ስንታየ እኔ ለጋብቻ ለአቅመ ሔዋን አልደረስኩም። ስለዚህ እነሱ ይመልከቱት፣ እኔ አይመለከተኝም። ይህ ፊልም ነው መሰለኝ የሚለው ከጀርባው ርዕሱ ሆሆ ሆነ ሼዋ ምን ነው ሸዋ ብላለች። በጣም አሪፍ ነው ላ ገና አልተለቀቀም። ቅንብጭ አድርገው ነው ያወጡት። በስመ አብ በጣም አሪፍ እንትን ነው። ሳያደምስ ያለችበት በጣም እንቁ እንቁ የሆኑ ድራማ ሰሪዎች ናቸው የተካተቱበት። ህጋዊ ጋብቻ ኬኬኬ ሳርዬ እኔ እንዴ ያልደረሰችም 18 ዓመት አልሞላትም ሳርዬ። የኔዋ ሳውዲ መስለሽኝ ነው? አይደለውም እሙዬ ቢሩት ነኝ እኔ እናቴ።
ቦረና ይበር ብላለች፣ ዝክዬ በር እዩልኝ ብላለች፣ እስኪ ነይ ዘይሪኝ ብላለች። ቢልዬ እንዴት ናችሁ ግን ሁላችሁም? እንኳን ሰላም መጣችሁ ውድ ቤተሰቦቼ። እና ይሄ ፊልም ሲወጣ ተጋበዙ ተጋበዙ ተጋበዙልኝ። እሺ፣ የልዑል ሰለሞን ነው ደራሲ፣ ልዑል ሰለሞን ነው። ዋው ነው የልዑል ሰለሞን ፊልም የታወቀ ነው። እሺ በሮ ሰላም ብያለሁ። አንቺ እና እኔ አይመለከተንም አትፍሪ አላለችም። ቦርዬ ሼር ብላኛለች። አመሰግናለሁ፣ የተቸገሩትን እንርዳ። አመሰግናለሁ። አረ በእናታችሁ አንድ ልጅ አሁን በውስጥ በፌስቡክ በሜሴንጀር መጥቶ ማለት ነው እንትን ኩላሊት በሽተኛ ነኝ እህቴ እርጅኝ አለ። ከዚ አረ በእናት ምን ማለት ነው? የምትናገረው ነገር እኮ ከባድ ነው ስለው አረ እኔ አንቺ ባት እየቀለድክ እንዳይሆን ምንም ሰ አንቺ ባትም እግዚአብሔር ያይኛል ምናምን እርዳታ ፈልጌ ነው በእናታችሁ አለ። ከዛ በቃ እንደዚህ ከሆነ እስቲ ወይ ና ሊንክ የላኩለት ና ዩቱብ ላይ ና ና እስቲ ችግርህ እንደሆነ ተናገር አልኩት። ዩቱብ ላይ የሚያስገባ ሳንቲም የለኝም አለ እንጂ አሁን አይምሮዬን ወስዶታል። እውነቱን ነው ወይስ ውሸቱን ነው እያልኩኝ እሺ የተቸገሩት እንዴት ናስር 11ኛ ብላለች። ቦርዬ አመሰግናለሁ። ዘምዘምዬ ሰላም ብላለች። እሺ አሚዬ በራ ያለው የማይለት የሚደምር በራ ያለው የማይለት የሚደምረኝ ብላለች። ሰላም ሰላም ሁልሽም ብላለች። በላይክ ብላኛለች። ዘምዘም አመሰግናለሁ። አህለን ዘምዘምዬ ብላለች። አሚዬ ምስኪን በጣም ክርስቶስን አበሻ አበሻዬ እንዴት ነሽ? ታውቂያለሽ እዚህ ላይ አሁን የሚመጣ ማለት ነው የወረቀትም የሐኪም ማስረጃም አለኝ እየታጠብኩኝ ነው ምናምን አለ እኮ እና ዩቱብ ላይ ስልሽ እኔ በውስጥ ብቻዬን ምንም ላደርግለት አልችልም። ገባሽ? ይኸውንም እየጻፈልኝ ነው። ምን እንደማደርገው ራሱ አላውቅም። እሺ ዛሬ ስንታየው ቤት አንድ 10 ሰው እንደው ደምሩኝ እፈልግ እንድደምሩኝ እፈልጋለሁ። እንደው እግሬ እስከሚለቃ እግሬ እስከሚነቃ እጓዛለሁ፣ እደምራለሁ እደምራለሁ። የሚደምረኝ የለም። ዛሬ ሸወዳ መኖር ይገርምሽ ዛሬ ሽወዳ መኖሩ ይገርመኛል። ከነጮቹ እስከ ጥቁሮቹ በሽወዳ ላይ ናቸው። ዛሬ ቃልዬ ናት መሰለኝ ከቤቴ ሊብ ገብቼ ሳለ መታ የደመረችኝ። አለቀ። 1 ወር ሙሉ አንድ ሰብ እንዴት አይደምሩኝም? ቆይ እኔ ጁንታ ነኝ ለማለት ነው። ሳሪዬ ሰባችን አይጨምርም አይደለ? ምን ታደርጊያለሽ? አበሻዬ ሼር ላይ ካመሰግናለሁ። ጎረብ አስብስ አንረዳም ጉራ ቡራ ብአስ ባሱን አንረዳም ምስኪን ብላለች። ይሄን አንብቤ ያለው እሺ አብሽሩ ብላለች። ላይክ ብላኛለች። እሙዬ እማማ አመሰግናለሁ። ቁጥር 1 እና እውነት እንዴት አሳዘነኝ። ጌታ ንብስ ማሞልድ ተካዬ ተካ ብላለች። አበሻዬ ሁላችሁም እንኳን ሰላም መጣችሁ። እሺ ቃልዬ ተካ እማማዬ ብላለች። የተቸገሩ ዝክዬ ውሃ ልካለች፣ እየሳቀች ነው። ዘምዘምዬ ቃልዬ ብላለች። ዛሬ
ዛሬዬ ብላለች። ሁላችሁንም ሰላም ብኝ ሰላማችሁ በክርስቶስ ብትስት ይበልልኝ። ውድ ቤተሰቦች ማለት ነው እንግዲህ የዘወትር እውነት ታውቂያለሽ፣ ልጁ እውነተኛ ሆኖ ዩቱብ ላይ እንደምንም ብሎ ቢመጣ ማለት ነው እንደው የአቅማችንን ያህል እንኳን እንረዳዋለን። እውነተኛ ቢሆን እኔ አላቅም። ተጫወቱ፣ ክፍት ነው። ተጫወቱ፣ ክፍት ነው። ስልክ ተደውሎብኝ ነው። ችግር የለም አበሻዬ፣ ችግር የለም። እስቲ ከምሬን ነው። ነጮች እንደምራቸዋለን አይመልሱም። የእኛዎቹ እንደምራቸዋለን አይመልሱም። ከቤታችን ግቢ ኮሜንት አስቀምጪ ይሉኛል፣ ይሄዳለው። እነሱ ግን የሉም። ከምሬን ነው። ስንቱዬ አትሳቂ አቡ እንግዲህ ሳርጌ ምን ታደርጊያለሽ? ቻዩ እንደ ሰቢስ ስንት ነው ግን? እስቲ አንቺ 3000 አልሞላ? 1550? አይዞሽ፣ ትጠጊያለሽ፣ ትጠጊያለሽ። አይ አሳቅሽ ጉንዬ፣ ሰላም ነሽ ብላለች መካዬ። ሁላችሁም አሊሚዬ እናመሰግናለን። አይ መድኃኒዓለም ሁሉም በቃ ጭበርባሪ ሆነ አይደለ? ከነጭ እስከ ጥቁር ያሳገችኝ። እሺ መንሱርዬ፣ ሰላም ነሽ ወይ? አለሽልኝ። ስንቴ የዛሬ ሳምንትን ብታየው እዛው ላይ ነው። የዛሬ ወርም ሲታይ እዛው ላይ ነው። እንደው የተሸረረ ጸጉር ጋር አይዞሽ፣ አንድ ቀን ሳታቂው ማለት ነው ሳታቂው ያድግልሻል። ዝም በይ እንዴ። የኔ እናት ሚኪዬ እንዴት ነህ? ሰላም ነው ወይ? አለ ወይ? አሳቀች ይመስለኝ። ስሙ ስሙ፣ እስቲ ደምሩልኝ፣ ሳሪዬን ደምሩልኝ። እንዶ ሲወጣችሁ ማለት ነው። ምርር ብሏታል። ምርር መንሱርዬ ላይክ ባያለች። አመሰግናለሁ ወንድማችን ሚኪዬ። አልገባውም ብላለች ከሄድዬ። ወይኔ ሳኩኝ። ጨመርሽላት ሳሪ። ስትወጪ ቤት ሄጂ፣ ስወጣ ቤትሽ ይሄዳለሁ። እንዲህ እያሉኝ ነው የሚሸውዱኝ እያለች ነበር። እሺ
منصورية. الله سلام بيت السبت لالت منصورية بامرين ينصافي لين يعني وقت ما لات ماشي ماشي فافي بر بلالت نقاتي سلام بلالي سنتي ويي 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 انتي تنشلين سلام نشوي الله شلين ماشي بر بلالت سلام هنا ببي الله قالني من سواتا سقابا هزام من درسي قالني قالني منه سواتا سقاوة هزا من درسيني كذا من درسيني أهونو ودا بيتش بلن لا تسبر يا دراش يتجرز نقا تيجي بلاش نقا تيجي ندي تنشلي سلام مشو هل شلي ماشي ففي بلالت يتجرو بلالت ندي تناشو سنتي ففي يكسبير مسلم هل يعني وبلالت ويجي نسيت بيه نتراتو تسي ماشي لايك ብላኛለች አመሰግናለሁ ከይርዬ ገባሁ ብላለች ከይርዬ እንኳን ሰላም ገባሽ እናቴ እንዴት ነሽ አለሽ ወይ ዘኪዬ አሻንጉሊት ና መዳም ላ እሺ ንጋትዬ ኤክሩዬ ብላለች። ስንትዬ እንዴት ነሽ? ከይርዬ እንዴት ነሽልኝ? ሰላም ነሽ ወይ አለሽልኝ ወይ? ዝክዬ ቤተሰቦች ናፈቃችሁ ብላለች። መንሱርዬ ፍሬዝ ልካልናለች። ንጋትዬ አረንጓዴ፣ ቢጫ፣ ቀይ ይልካልናለች። እንዴ ያረኩት ፎቶ ግን ይታያል? እኔ ጋር አይታይም። እስቲ ንገሩ፣ ፒክቸር ላይ ያረኩት ፎቶ ይታያል? እኔ ጋር ለምንድን ነው የማይታየው? በአንደኛው ስልኬ ደጃችን መቷል። ደጃችን እንዴት ነህ? ሰላም ነህ ሆይ አለክልኝ ወይ? አይ ይታያል ውዴ፣ እኔ ጋር እዚህ ስልኬ ላይ አይታይም። ትፌ ኦኬ ነው። ኦኬ መጣ። ታይ እሺ፣ ከይር ሂጂ ልሂድ ብላለች። እጅ በእጅ እንዛመድ፣ እጅ በእጅ ብላለች መንሱርዬ። አዎ እየተዘማመዳችሁ ማለት ነው። ደጃችን ሰላም ነው ወይ? እንዴት ነን? አለክልን ወይ? እንዴት እንዴት ይዞሃል? ከረት ላባን ሲኔሃ ቡክራ ጀይ ሰሚራ ስያርቱ ሆን አስለን እይ ናቲ ሰላም ብላለች። لا لا قبل شوية اتايتون እሺ ገኒሻ ሰላም ብለዋል። ግን እንዴት ነሽልኝ? ሰላም ነሽ ወይ አለሽልኝ ወይ? ደጃችንዬ፣ መንሱርዬ ሁላችሁ እንኳን ሰላም መጣችሁ። ኢክሩዬ ኢክሩዬ ትንሽ ና
لا لا مش بس بكرة بتاعي اللون اوكي متاو يكرتا اشي يكرو يبلالي سكيني يو متاو اوكي اوكي اماتا እሺ ማን መጣ? ይቅርታ። እሺ ተጠርቼ ነው፣ ትረዱኛላችሁ። ግን እናንተ ላይክ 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 እያደረጋችሁ ሻጥራችሁ ሰወዳችሁ ስከረበትላችሁ ማለት ነው። ማን አዲስ የመጣ አለ? ይክሩዬ ብላለች፣ ገኒዬ ከይርዬ ብላለች፣ ጀሚልዬ መታለች፣ ከይርዬ ያላ ብላለች። አሁን የተያየ ሂጂ እመጣለሁ። አዎ ትመጣለች ጀሚላ። እሺ አንዴ በር ትጨርስ ትግባና ትመጣለች። ንጋትዬ እንዛመድ ብላለች። አሁን ንጋትን ተዛምዷት ትምህርት ልጅ ወደ ቤታችሁ እመጣለሁ ብላለች። የተቸገሩትን እንርዳ ማለት ነው። እሺ እሺ ውዶቼ እንዴት ናችሁልኝ? ሰላም ናችሁ? ክናት ነው። እንኳን ሰላም መጣችሁ። እሺ አበሻ ጀሚላ እንዴት ነሽ ብላለች። አበሻዬ ሼር ላይክ ጀምዬ፣ አመሰግናለሁ። የሚሞት ድምፅ የለም አለ አለ አለ፣ ግን ጮካላኩን ድምፅን ገንዬ እዚህ አካባቢ ስላለች ከፍ አላረኩትም ድምፄ። ጀሚልዬ ዛሬ ጠዋት አንቺ ጋር አልመጣሁም። አሁን ይሄ ትልሽ አለው በኮሜንት እንትን ያው ሰኞ አይደለ ቦርጫሙ ሰኞ ስለነበረ
እንትን አላልኩ። ከሰዓት ነው 10 ሰዓት አካባቢ ስልክ ያዝኩትና የምችለውን ያህል የዞርኩት። እሺ መንሱርዬ፣ ቬይክል ካልመልት እና መሰክ ከኔ ነው ድምፅ፣ ከአንቺ ነው ድምፅ። ኦኬ እሺ። ፋፊዬ ጀሚላዬ እንዴት ነሽ ብላለች። እማማ አበሻ ወረ ላይክ ጀሚዬ እንዴት ነሽ ጀሚላ ባልኩ ግድ ቤቷ ነበርኩ መሰለኝ ጀሚላ ጋር። እሺ ውዶቼ እንዴት አመሻችሁልኝ? ግን ማለት ነው አላችሁ አይደለ? ጀሚላ አዲስ ነገር አለቀቅሽም ሰሞኑን ልበል? ሰላም ሁላችሁም፣ ሰላም ቤተሰብ። ፋፊዬ እንዴት ነሽ? ሰላም ነሽ? የገባው እንኳን ሰላም ገባሽ። ጀሚላ ድምፅ አለ? ድምፅማ አለ። ድምፅ የለም? ንገሩኝ እስቲ ድምፅ የለም? እስቲ በይ ድምፅ የለም በል አለ። የራሴን ፋፊ አለ አለ ብላለች። ፋፊ አለን ብላለች ጀሚዬ። እሺ እንዴት ናችሁልኝ? ሰላም ናችሁ ግን አይደል ውዶቼ? እንኳን ሰላም መጣችሁ። ገንዬ አትሰሚም ማለት ነው። አንቺ ስልክሽን ሳይለንት አድርገሽው ነው። ማሌሌሌሌርቱካኒ ረ ጀሚዬ ድምፅ ይሰማል አይደል? ከስልኳን እንትን ብላ ነው ሳይለንት አድርገው ነው። አለን ፊክ ጀሚ ብላለች። ና መጣ መጣኝ። እንዳትወጡ እንዳትወጡ። ኧረ እኔ ራሴ ልሸርብ ይ እሺ መጣችሁ። ኦኬ ጀሙዬ አታልቅሽብን፣ ስንቱ ሸርተናል። አመሰግናለሁ ጀሙዬ። ኔዎች ጀሙ እንዘያየር ብላለች ፋፊዬ። ግን ጆሮሽ መስማት አቁሟል ልበል ቱ ወይስ ተኝተሻል? ተኝታ ነው ቆይ አንዴ እየጠራችኝ ነው። ክላሲካል አድርግ እስቲ። አትሂዱ ስወዳችሁ ማለት ነው። Thank you.
እሺ መጣውኝ ማለት ነው። ማን አለ? ማን የለም? የለ። እስቲ ወደ መጣኝ አፉምዬ፣ እንዴት ነሽልኝ? ሰላም ነሽ? እንኳን ሰላም መጣሽ ምጥንዬ። ምጥን ውይ፣ ምጥንዬ በፈረሰሽ። አሁን እንደዚህ በፈረሰሽ ነው። ስንታየው የት ነሽ? ሁሌ ክላሲካ አላለችም። ዘጠግረራ ማለት ነው። ዘጠግረራ ይልሻል። እሺ ስራ ነኝ ብላለች። ስራ ነኝ ስንትሽ? ሳሪ ሂጂ ልሂድ ብላለች አፎሚያ። አዎ ይህ ራብዬ እስካሁን አለሽ? በመድኃኒዓለም እንዴ ግማሽ ሰዓት ከገባ እንኳን ግማሽ 38 ደቂቃ እስካሁን አለሽ? በጣም ነው የማመሰግነው የኔት ماشي. ስራ ጠፍቶ አይደለም ፍን ፍን የምንለው። ሰላም ሰላም ለዚህ ቤት ሁሉዬ፣ እንዴት ነሽ? ሁለገብዬ ሰላም ነሽልኝ? አለሽልኝ? ኦኬ በላይ ካመሰግናለሁ። ምጥንዬ ምጥን ሽሮ ውሃ ልካልናለች። እናመሰግናለን። ይክሩዬ አለሽ እንዴ? እስቲ ይክሩ ካለሽ አለው በይ። ሁለገብዬ እናመሰግናለን። እሺ ነካዬ እንታለች በር ብላለች። እሺ ደህና እደሩ። እሺ እሺ ደህና እደሩ የማማ በሻዬ። አመሰግናለሁ ስለመጣሽ። እናመሰግናለን። አሎ ايه ما بيبين لك عم بعمل لها سلطة لايك. بكرة رايحة المنصر.
ايه الو الو، هاي مدحني علم سلكي يا وراي نبرك اسوي كازي ما تشالو لالو. ماشي انديت ناتشو صوفيه انديت ما ساي كلها تشو. سلام سلام بيا تشو الله سلام تشو بكريستوس وستي بالهيك. ኦኬ መጣውላችሁ መጣውላችሁ ማለት ነው። አሁን የጥንቴ ፍላጭ መጥቷል። ሱፍዬ እንዴት ነህልኝ? ሰላም ነው ሆይ? የቤቴ አድባር ማለት ነው አድማቂ። እሺ ሰላም ሆንሽ? ስንቱሻ አለውልክ። ፀሐዬ ሰላም ሰላም ብላለች። መካዬ ቦረናዬ በስ በላይክ ገባው። አመሰግናለሁ። ላይኳ አይረሳም። እሺ እንዴት ዋላችሁ? እግዚአብሔር ይመስገን። መቅድዬ መታለች። መቅድዬዋ እንዴት ነሽልኝ? ሰላም ነሽ? እንኳን ሰላም መጣሽ። አታውሪም? እንትን ብዬ ነው ሰውየው ደውሎ እሱን እያወራኝ ነበረ። ለዛ ነው ሳይለንት አርጊው። ሳይለንቱ ደግሞ ለምን እንደተነሳ አላቅም። ድምፄን እያስተላለፈ ነበረ፣ ቀና ብዬ ሳየው ሳይለንቱ ተነስተዋል። እሺ ውሄ ሮዝዬ ዞሪ ነው። ውሄ ሮዝዬ ዞረንም ከሆነልን አሪፍ ነው። በለሻፎም ያየ እስቲ ተይ። ሁላችሁንም ሰላም ብያለሁ። ላልሽ መቅድዬ ሰላምሽ በክርስቶስ ብዝት ይበልልኝ። ጉራጌዬ ኑ በር እንታይ ብለን ስንት ወይ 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 ማለት ነው። እንዴት ናችሁልኝ? ሰላም ናችሁልኝ? ግን እንዴት እንዴት ይዟችኋል? ሱፍዬ ጻፍ እንጂ ايه مستر انبا من لا لما تبصل اتزاوجك انت እስቲ መቅድዬ ብላለች። ዛሬ ወሬ የለም እንዴ? ስንት ወሬ የለም፣ ወሬ የለም ዛሬ ወሬ እንጅሩ እስቲ ኬኬኬ አፎሚያ ዙሩ። እኔ ብቻ ነኝ እማልዞረው ፌመስ ስለሆንኩኝ። ሰምተሻል አፎሚያ አላለችም? ውይ ጉራጌዬ ማለት ነው። በእናትሽ ስከረበትልሽ ማለት ነው። እስቲ አፈምሽኝ ጉራጌዬ፣ እስቲ አፈምሽኝ። አንቺ ቤት አንዴ ምግቡ፣ አንዴ ሳምቡሳው፣ አንዴ ምኑ እያልሽ አፈምሽኝ እስቲ። ሮዚ አርግልኝ ሰምተሻል? አላለቻት? ያረቢ ጌታ ያረተውነት ሳሪ ከቤት ውስጥ ተመለስኩኝ። እማንፈምስ መስሏችሁን አይደለ? ጠብቁ ጠብቁ፣ እንፈምሳለን። ተያይተን ግን ስንፈምስ አንረሳሳሽ።
አንረሳሰ ሌላውንም እያገዝን ማለት ነው። እኔ ሳልዞር ነው የሚመጡት፣ ፈጣሪ ያክብራቸው። ጓደኞቼ ያላለችም ወይ ያድርግልሽ። ሳዞሪ አይደለ? ተዞሮም አልተቻለም እንኳን ሳዞሪ ማለት ነው። የኔ ቀበጧ ፌመሷ እሺ፣ ጎረምሳሽ ምን እረፍት ተሰጠሽ እንዴ? እንዴ አንተ አትልክ እንዴ ጎረምሳዬ? እኔ ከአንተ ሌላ ምን ጎረምሳ አለኝ እንዴ? እንዴ ሶፍዬ፣ እንዴ ከአንተ ውጭ ወደ ውጭ ያለው ታውቃለህ አይደለ? ስንታየው ብቻ ናት የማትመጣ። አንቺ የተመታሽ ማለት ነው። ሂጂና እቤትሽ እይ። ስንታየው ብቻ ናት የማትመጣ። በእናትሽ እንደኔ መዞር እንደውም ፈምሼ ነበረ። መቅድዬ ላይክ ሼር አመሰግናለሁ። የሚውት ጎረምሳ ሻላለ። ማታማ እኮ ጎረምሳዬ ኤፍቢአይ ላይ ገብቶ አይተከው የለ ፎቶዬን እየቀያየረ እያመጣ እየፖሰተ አዳሜን ይሳደብ ይሳደብና ነገ እኔን ድራሽን ከዩቱብ ላይ ሊያስጠፋኝ እኮ ነው። አማሬ ሌሌ ብርቱ ከኔ ፀሐዬ፣ እንዴት እንዴት ነሽልኝ አለሽልኝ። ጎረምሳሽ አንተ ዝም ብለህ ርስትህን አሳልፈ ላባ እንዴት ይሰጣለ? በእናትህ ተው ተው፣ ጥሩ አይደለም። ሚስትህን እንደዚህ አሳልፍ አትስጥ ብልክ እምቢ አልክ አይደለ? በቃ አንተ ምን እኔ እንትን ነኝ እንዴ? የቀበሌ ኩቦ ነው የሚባለው? ይሄ ምን ነበረ? ወይ ምትክዬ መጣች። ወላሂ እኔ እዞራለሁ ግን አይመጡም። ደግሜ ደጋግሜ ደጋግሜ ሲሄድላቸው ሼም አይዛቸው። እስኪ ተይኝ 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 ተይኝ። እኔ በእንቅልፌ ነው የምጫወተው። ጌታን እንደው ፊቴ ሁሉ ተመጠጠ። አንቺ ልጅ ምንድን ነው ችግርሽ? እስክባል ነው የደረስኩት ሴትዬ ጋ ማለት ነው። እንዲሁም ከሲታኔ ፊቴ ጣውላ ነው የመሰለው ብታይ፣ ስለማልተኛ ማለት ነው። ቀን ስራ አይደለ? ቀን የተወሰነ ሰዓት ነው የምዞረው። እሷ ከሌለች ግን እየሰራው ምንም ምንም እያልኩኝ እዞራለሁ። ካለች ግን ወይ ፍንክች እንትን አለልን እና ማታ ነው በቃ ማታ እንዲህ ልብስ ገባ ይመጡ ጋ እዞራለሁ። በኮሜንቱም በምንም በምንም 3 ሰዓት ነው የምተኛው። ክርስቶስን 3 ሰዓት እተኛለሁ። 12 ሰዓት እነሳለሁ። ማፊ ፋይዳ። እሺ ሮዝዬ፣ ምትክዬ እንዴት ነሽልኝ? ሰላም ነሽ ወይ ያለሽልኝ ወይ መቅድዬዋ? የረቢ ጌታይ ላይክ ሼር። ምትክዬ አመሰግናለሁ የኔ ውድ። የኔ ጌታ አዲስ ቪዲዮ አለው ለይስፉ ይውለት ስንት እና ቤተሰቦች። እሺ እናይልሃለን አባቴ፣ ለአንተ ያላየለም። ሰላም ናቸው አይደል? ምኑን ሰላም ናቸው አይደል ያልሺው? ኪኪኪ አብሽሩ፣ ሳቂ። ምን አለብሽ እንዴ? ፈምሻል አላልሽም እንዴ? ጌታ አረ ኢኩሬታለች። ጌታ ለኔ ፀጉሬ ላይ እኮ ጠዋት ነው አቮካዶ ያረኩት። ጠዋት ጠዋት 3 ሰዓት እንደዛው እንደተከደነ ተቀምጠዋል።
ምትክየስቲ ንሳይ ወይኔ ጉዴ መብረቁ ክርስቶስ አባቴ ኃይለኛ ዝናብ ይዞታል። ምትክ ሰላም ነው እህቴ ብሏል ይሱፍዬ። ይሱፍዬ ማለት ነው አሳልፈ ዝም ብለህ ልትሰጠኝ ነው? ተው ግን እኔ እኮ ሌላ እንደማልፈልግ ታውቃለህ አይደል? ምትክዬ ማለት ነው። ይኸውልሽ ይሄ ይስፉ ጥግብ ብሏል። ጥግብ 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 ተይ፣ ጥጋቡ ምን እንደማደርገው ነው ግራ የገባኝ። ምን ይሻላል ንገሪኝ እስቲ። ምትክ ቤትሽ ብላለች። ምትክዬ ወላሂ ቤተሰብ ነን። አትማሉ አትማሉ፣ በሰብ በእናትሽ ቤተሰብ ነን። ያመነ ይመን፣ ያላመነ ይመን። ጉረግዬ ማለት ነው። ምትክ ደግሞ ታምናለች። የገባት እኮ ናት። አታያትም እንዴ እንዴት ፈንደስ ብላ ፈንደድ ብላ የተቀመጠችው? እንዲመቻት እኮ ነው ለመብሳት። አይትሌ ጀለስ የመጣች ቃቃ እያደረገ ፓውደር አምትሻቴ ኦኬ መዳን መጣሁ። የአረብ ጌታዬ መጣሁኝ። ውይ ቤቱ ጋር ነው ያለው። በስመ አብ መጣሁላችሁ ማለት ነው። መጣሁላችሁ መጣሁላችሁ። ዘውድዬ መታለች። ዘውድዬ እንዴት ነሽ? ሰላም ነሽ? ኧረ በስመ አብ ወልድ። ዳግምዬ ዳግምዬ፣ እኔ እኮ ዳግምዬ
ወንድ ትመስይን ነበረ። ቤቴ ስመጣ ሴት ሆነሽ አገኘሁ። ኧረ ተው እናንተ እንደዚህ ፕራንክ አትስፉ። ተው ተው ተው። በስመ አብ ዝናቡ ዝናብ እንዳይመስል ይስፍዬ። እሺ የብቻዬ ፍቅር ያላለም የብቻ አንተን ተው። ግን ኧረ ስንታችን ነው የብቻ? ተው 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 ተው። እኔ እቀናለሁ። እሺ እነግርሃለሁ። ደምህ እንደመከልብ እንዳላረግ ደግሞ አምሮብሻል። የምናረግሽ እንዴ አንተ በየቀኑ ነው እንዴ የምትቸክለው? ደግሽ ዜት እየሸርቻለሁ። ና አይመጣ ውስጥ አንተም ትጫዋለ እሷ መጣናት ሆነታቆ ማረፋው ገበና ዝናብ ሲዘንብ ሀገሬ ይናፍቀኛል። ኧረ ውሻው አላለችም። በስመ አብ ደበለቀው። በጣም ዝናብ እየዘነበ ነው እና መብረቅ ምናምን አለ፣ ይፈራል። ለዛ ነው መቅድዬ። እንዴት ነሽልኝ አዱዬ? ሁላችሁም ሰላም ናችሁ ወይ? እንዴት እንዴት ናችሁልኝ? አላችሁልኝ ግን እሺ አለውኝ። እሺ ኮሜንት ግን እያየውኝ አይደለም። መቅድዬ እንዴት ነሽልኝ? አዱዬ፣ ዘውድዬ አሁን የመጣችሁት ሁላችሁም ሰላማችሁ በክርስቶስ ብዝት ይበልልኝ። ኧረ ገብርኤል አባቴ መብረቁ። እሺ የብቻ የመጣሽ እንዴ? ማናት? እኔ ነው እኔ ኮንኩ መጣውልን። እኔ ታባት ይሄዳለሁ ብለህ ነው? እሺ በር ላይ ነኝ አዱዬ፣ እድልዬ ማለት ነው። ሚልደንዬ እንዴት ናችሁ? እግዚአብሔር ይመስገን አለንልሽ ሚልደንዬ። ይህ ብቻ የመጣሽልኝ በር ላይ ነኝ። ኦኬ ናይቸዋለሁ። አለሁልሽ መቅድዬ። ሊብ አትገቢም እኔም ተውኩት ብላለች። ሁሉንም አስትቶ አለ ዘንድሮ ዩቱብ።
ግን ተስፋ እንዳትቆርጡ ጌታ። ስንቱዬ ደግሞ እንኳን ደስ አላችሁ በሰላሙ ጉዳይ። በጣም እንኳን አብሮ ደስ አለን ይሱፍዬ ማለት ነው። ግን አንዳንድ አሉ የጠገቡ ማለት ነው፣ የጠገቡ ውጭ ላይ ያሉት ለምን ተስማሙ እያሉ ሪምቡሪቅ መቼም እያየክ ነው አይደለ? ቲክቶክ ላይ እናታቸው ነኝ እና ቆይን ይሰራላቸዋለሁ። የድሃን ልጆች እንደ ቆሎ እያስቆሉ እዛ መቀመጫቸውን ደጅ አድርገው የተሻለ ምግብ እየበሉ እውነት አጠቃላይ ጦርነት ለማንም አይበጅም። በጣም ነው ደስ የሚለው። ወደ ፊልም ሰፈር ገባሽ እንዴ? እንዴ ስማም፣ ይሄ ፊልም ቆረጥ ብላ ናት የወጣችው። እንዴት እንዴት አሪፍ ፊልም መሰላችሁ! አሁን ይለቀቃል፣ ግን ገና አልተለቀቀም። ህጋዊ ጋብቻ በጣም ነው መወዳት። እንትና ሳያት ደምሴ ምትክ ከቤትሽ መጣው ዳግምዬ፣ እንዳትሰበር ያደራሽን። ስንቱ ደግሞ እንኳን ደስ አላችሁ በሰላሙ ጉዳይ አለ የሶፍዬ። እንደው እውነት ሁሉም ሰው ነግሬሃለሁ አይደለ? አንድ ልጅ እዚህ ጋር ውሻ ይዤ ስዞር የማገኛት ልጅ አለች። በጣም ነው አንጀቴን የምትበላኝ። እንዲህ ልትሳፈር እንደነገ ነው፣ እንደትንሽ ጉዳይ ልትሳፈር ነው። እንደ ዛሬ ጦርነቱ የተነሳ የነበረው አዲስ አበባ ማንም ሰው የላትም፣ የምታውቀው ሰው የላትም። በቃ ይኸው 2 ዓመት ሙሉ ቤተሰቧን አታገኝ ምናትል፣ በቃ ተስፋ ቁርጥ ብላ ቁጭ ብላ። አሁን በቃ ሰላም ወረደ ሲባል እሷ ናት ትዝ ያለችኝ። ቢያንስ በስልክ እንኳን ታገኛቸዋለች በህይወትም ካሉ። ስንት ማናት ስንት ስንድ ብላ መታለች። ፍቅርዬ እንዴት ነሽልኝ? ሰላም ነሽ ወይ? አምጤያዬ አለሁልሽ። ተጠፋፋን፣ ታያቸው እነሱ ጠግበው ነው። የጠገበ ሰው የተራበ ታያቸው እነሱ ጠግበው ነው። የጠገበ የተራበን አያለው አይመስልም ይባላል። የለት የለ የለ ስንቴ የለ ስንቴ ታያቸው እነሱ ጠግበው ነው። የጠገበ የተራበን አያ የሚባል የለ ስንቱ ትክክል ላ አረ በናት እንዴት እንደሚያስጠሉ ክኒስፉ እንዴት እንደሚያስጠሉ። እኔ እኮ እንዴት ለምን ሰላም ወረደ እንደዚህ ብለው እዛ ውጭ ሀገር ላይ መንገድ ከሚዘጉ ማለት ነው ሄደው ሄደው የአገራቸው ላይ ትግራይ ላይ የፈራረሰውን ብር አዋጥተው ሄደው መንገድ አይከፍቱ ክብሪት ከሚጭሩ ሄደው ለአንድ እናት አንድ እንጀራ ገዝተው ቢሰጡ እውነት ስንት አለ። ኧረ በስመ አብ ወወልድ ወመንፈስ ቅዱስ ብቻ እነሱ የእነሱን ልጆች እዛ የተሻለ ትምህርት እያስተማሩ የደሃውን ልጅ እንደ ቅጠል ያነዳሉ ያነዳቸው። ዙዙዬ እንዴት ነሽልኝ? ሰላም ነሽ ወይ? አለሽልኝ ወይ? ፍቅርዬ ፀሐይ ብላለች። ኤስ ኤስስ ማናት? ዙዙዬ ፍቅር በር እድል ደምሩኝ እመልሳለሁ። እውነት ነው ግን ሰው የለም። እውነት ነው ግን ሰው የለም ማለት ፍቅርዬ ብቻ ሰላም ያምጣልን። በጣም ግን አንቺ በጣም ነው ክርስቶስን። እንደውም የተወሰነ ቪዲዮቸውን ከቲክቶክ ወስጄዋለሁ። ምድረ አህያ ማለት ነው እውነት። አንድ አለ ደግሞ ይሄ የትግረኛ ዘፋኝ አቀንቃኙ ማለት ነው የሆነ እንደው እሱን ባገኘው እኔ አሲድ ነበር የምደፋበት አፍኒቱ ላይ በለው ፍለጠው። እዛ ናይት ክለብ እኮ እየጨፈሩ ምን እያሉ ብር ይበትናሉ። ያንን የሚበትኑትን ብር ሰብስበው ያንን የሚበትኑትን ብር ሰብስበው ለትግራይ ለቀሩት ማለት ነው ለቀሩት እንኳን ቢደርሱላቸው መልሰው ቢያቋቁሟቸው አንድ ጥይት ገዝተው ከሚሰጡ አንድ ኩንታል ጤፍ እንትን ቢሰጧ ገዝተው ቢሰጧቸው ስንት ነገር አለ። በእናትሽ ብቻ ዝም ነው። ምድረ አህያ ማለት ነው። ፍቅር ያሸንፋል። ጥፍት ምንድን ነው?
ፍቅር ያሸንፋል። ጥፍት ምንድን ነው? መጥፋት ምንድን ነው? ልክ ብለሻል። አንድ ሰው ሲረዱ አንድ ሰው ቢረዱ ይሻል ነበር። አረ እነዚህ አይረዱም፣ በእናት እነሱ ናቸው እኮ እሳት የሚሆኑት። እሱ እኔ ከመጀመሪያ ጀምሮ አያቸዋለሁ እዛ ላይ። አንድ ደግሞ አለ፣ ይሄኛውን ምንም አልነበረ እና ይች ራሱ እኮ አንድ የደብረ ጽዮን እህትናት ጊዜ ትዮ ያላጂ መጣው። እሺ እናንተ ላይክ ሼር ግን እያደረጋችሁ ማለት ነው። እስከጠራኝ ድረስ እኔማ ልቤ ሁሉ ደከመ። ስሜን ራሱ አስጠላኝ ጌታን። እሺ ምን መጣ? ምን ዜድዬ መታለች? እድልዬ ገባሽ የኔዎች? እሺ ልክ ብለሻል፣ አይቼዋለሁ። መዳም ጁንታ ነች መሰለኝ የሆነች ምቀኛ። አንድ ሬሱፍ እኔ ስራ አይከብደኝም ጌታን፣ እኔ ስራ አይከብደኝም። እኔ እንደ አህያ ነው የምሰራው። ጥሪዋ ነው የሚከብደኝ። አሁን እኮ ዝም ብለህ ነው የጠራችኝ። አጠገቧ ነው ያለው መነጽር ፈልጋ፣ አጠገቧ ፊት ለፊቷ ነው። ትናፍቀኛለች እኮ ዜድዬ። በር ብላለች በዶሮ እድልዬ። ሰላም ስንትዬ፣ ወይ የሚዛመድ የለም በር የሚያይልኝ? የኔ ጌታ የትኛውን በርህን ልታሳይ ነው አንተ? ስንቴ ማንን አገባ? ስንቴ ማን አገባ? እኔ ያገባው አለው። አብሽሩ እጅ በእጅ የሚዛመድ ገባው። ስንቱ በር ሌለሽ ትፈልጊያለሽ እንዴ? አንተ የኔ በር ዝም ብሎ አደባባይ ነው እንደምታየው እያየኸው አይደል እንዴ? አንተ ደግሞ ጨዋውን ጉድበል ጎንደር አለ ሆ። ማህዬ እንዴት ነሽልኝ? ሰላም ነሽ ወይ አለሽ ወይ? እና የሱፍዬ ስሙ ግን ማን ነው ይሄ? አንድ እርግጠኛ ነኝ ታውቀዋለህ፣ የሆነ ቆንጆ ነው እሱ ሰውዬ ታውቀዋለህ። እሳት እሳት ጌታን እንደው እባብ እንኳን ትሸሸዋለህ ሲሳብ። ውይ እኔ እንደውም እሱ ነው ሙሉ የትግራይን ሕዝብ ወጣት ያስጨረሰው እምለው፣ ጦርነቱ ሳይሆን አፈር አባቱ ያስበላውና አለሁልሽ። ኑሪልኝ እሞትሽ እና እሰይ ሰላም ተፈጠረ። እንደው የተረፉት እንኳን እናቶች እናቶች እንኳን እንባቸውን እናብስ ብለው ተደራጅተው ያለውን ነገር ቢያስተካክሉላቸው መራት ይዘረጉ ያለውን ነገር መቼ ወድማለች ሀገሪቷ። መልሶ ለማቋቋም ራሱ እግዚአብሔር ነው የሚሆናቸው። እንትን እንደማለት በለው ፍለጠው ለምን ቆመ ብለው መንጓተው መንገድ ይዘጋሉ። ሰው ሀገር ላይ አፈር ያስፈላቸውም ነው። እኔ መልካም ወድሻለሁ። ማንን ነው? እኔ ነው አይላቪ ውንጭጭ እኔማ ማለት ነው ዳግዬ። አሁን ግን ይክሩዬ ማለት ነው እንትን ካለሽ የሱፍዬ የእኔ መከታ አላለች። በር እንትያይ እብላለች ይክሩዬ ማለት ነው ትመጭ
ጌታን እሰራበታለሁ። እኔ በጣም ነው ያናደደኝ። እውነቴን ነው መልስ ፍዬ። እኔ ይኸውልህ የአዲስ አበባ ልጅ ነኝ። እኔ ብሔር የለኝም። ብሔሬ ኢትዮጵያዊ ነው። ግን ያናድዱሃል ማለት ነው። አሁን እውነቴን ነው የምልህ፣ እንኳን በቃ እንኳንም አለቁ ያስብሉሃል። ታውቃለህ፣ ነገረ ስራቸው ርብስ ማም ወልደ መንፈስ ቅዱስ። አሁን እንደዚህ የሚሉት እኮ ልጆቻቸውን እዛ የተሻለ አውሮፓ ላይ እያሰማሩ ለምን ጦርነት ቆመ? ለምን እንዴ? የትግራይ ወጣት የ13 ዓመቱ ልጅን አይደለ እንዴ አውጥቶ ለእንትን ሲማግዱት የነበረ ይማግዳቸውና፣ እኔም አንጀቴን ቅጥል አድርገውታል። ቆይ ዝም በል ዝም በል ዝም በል፣ እመጣላቸዋለሁ። ቆይ ነገ ሴትዮ ትሳፈራለች ለ2 ቀን ወደ ማስር ማለት ነው። ቪዲዮ መስራት ይመቸኛል። ምድረ አህያ ዳግምዬ ብላለች እና በጣም እንትን ይሉሃል። ሰላም ሰላምን እንደ መስበክ እሰይ ደስ ይላል እንደ ማለት እግሪ ስራለሽ 10 ደቂቃ ማለት ነው። በእናትሽ ፀጉሬ ላይ አቡካዶ አድርጌ ጠዋት ደርቋል። መድዬ ሆነው እንዴት እንደሚራገፍ ትሰቀይልኛለሽ 5 ደቂቃ ወይ 10 ደቂቃ ማለት ነው። እሱን ካልጠራችኝ ነው ይቺ ጀዝባ የሱፍዬ። ይቺ ራሱ እኮ ጌታቸው ረዳ ሆናብኛለች። እኔ ጮመው ማለት ነው። እኔ እንኳን ጮመው ነው የምለው። ትግራይኛ በጣም እውነት በጣም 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 የሱፍዬ፣ በአሁኑ ሰዓት እንደው ትግራይ ምድር ላይ ወጣት አለ እንኳን ወጣት ልጅ አለ ብለህ ታስባለህ? እውነት እኔ ብዙ ልጆች ይነግሩኛል፣ ወደዛ አካባቢ ምናምን ያሉት አንድ ጓደኛ ወደ ወሎ ነበረች። እዚህ 10 ዓመት ጓደኛ ናት። ኢትዮጵያም አንድ ሰፈር ነው ያው፣ እሷ በልጅነቷ መታ ነው ከወሎ አዲስ አበባ ያደገችው፣ እኛ ሰፈር ማለት ነው። እና አሁን ሄዳ መታ ማለት ነው የሱፍዬ ክርስቶስን ወደዛ አካባቢ ቆይ፣ ይሄ ወደ አላማጣ ምናምን የሚባለው ቦታች አንድ ነገር የለም በቃ አንድ ነገር እምሽክ ነገር በቃ ወደዛ መስመር እንግዲህ አስበው፣ እነሱ ይሄን ተደራጅተው ብር ሰብስበው ለስሙ ዲያስፖራዎች ናቸው። እነዚህ ዲያስፖራ ሳይሆኑ ላሜ ቦራዎች ናቸው። ጌታ ላሜ ቦራ እንኳን ጥቅም አላት። ብሔር እንድትጠላ ያደረጉሃል። በድዬ ነረብስ ማሙል መንፈስ ቅዱስ ምን ጊዜ አንጀቴ እርር ነው የሚለው። ክርስቶስን ርብስ ነው በር ብላለች። በሰላም ጊዜ በጣም በጣም በሰላም ጊዜ ቆሎ በልተው ይተኛሉ እኮ በጣም እንዴ! ራብ ይሻላል እንዴ! እውነት እኔ በጣም በቃ እነሱን ሳስብ ክርስቶስን እምባዬ ሁሉ ነው የሚመጣው። ጦርነት ለማንም አይበጅም። እንዴት እንዴት! ወይኔ ወይኔ! እንዴት እንደሚፈላባቸው እኮ ክርስቶስ። ለአንተ እንትናቸው እኮ ተዘገበላቸው፣ እውነት ዘገቡላቸው። የሴትዬ እኮ ጠርታኝ ታይ ሹፊ አለች። ምንድን ነው ለደግሞ እዚህ ሀገር መስሎኝ የኛዋ ጉድ ምን አረገች ኢትዮጵያ ምን አረገች ልትለኝ ነው ብዬ ሰለምን ሰላም ወረደ ብለው የትግራዮች እንትን አሉ ውጭ ሀገር ያሉት መንገድ ዘግተው ምናምን አለች። እና ተዴድ ምን ላደርጋቸው ልኳት አንጀቴ ትፍም እያለ ሮዝዬ ያስቅኛለሽ። ህጋዊ ጋብቻ እኮ ጠፋ። የረቢ ጌታዬ እስቲ ታዊ አካባቢ ጋብቻ ጠፋ አይደል? መፋታት ነው። አካባቢ ጋብቻ በጣም አሪፍ ፊልም ነው። ክርስቶስ በጣም አሪፍ ፊልም ነው። ይሄ ፊልም ትንሽ የ5 ደቂቃ ምናምን አድርገው ነው ገንጥለው አውጥተውት እያስተዋወቁት ያሉት።
ገና አልተለቀቀም። ሲለቀቅ እንድትጋበዙ ነው እንድታስታውሱት። ፋቲሻ ሰላም ነህ ባለ ያረቢ ጌታዬ። ትንቢት ይፈጸም ዘንድ ግድ ይላል እኮ የእግዚአብሔር ቃል በስሜ ጎርፍ የጎረፈ ተብሎ ተተንብይቷል። ወይኔ ይሄ በእናትህ ይሄ ፒን ነው መሆን ያለበት። ትንቢት ይፈጸም ዘንድ ግድ ይላል እኮ እግዚአብሔር በሰሜን የደም ጎርፍ ይጎርፋል ተብሎ ተተንብቶ የለ እንዴ ብሏል። በጣም እውነት። በዚህ በቃ እንደው በቃ በዚህ በቃ ተስማሙ። እሰይ እንደው የተረፈው እንኳን ወገኖቻችን ይባላል። እነሱ ወጥተው እዛ ለምን ተስማሙ፣ ለምን እንደዚህ ያሉ ብለው ይበላቀጣሉ። ምድረ አህያ ማለት ነው። እነዚህ ነበር መልካምነትን መላክ አይደል? ሶፍዬ ለእነሱ መልካምነትን ብንልክላቸው ቆንጆ ነበረ። መልካምነትን ነበር መላክ። ጎረምሳው መጣ እንኳን በሰላም ስንትዬ በዛበት በዚህ መጣው። የኔ እናት ቱንዬ በጣም አመሰግናለሁ። እና እንትን ይሉሃል፣ ያናድዱሃል። እሺ መልካምዬ፣ ቆይ አልሰማኝም። እሱን ነው ለነዚህ መላክ መፊ ህጋዊ እስር ህግ ወጥ አልጋ ላይ ተኝተው መፊ እገ ወጥ በስ እግ ወጥ አልጋ ላይ ተኝተው አቅተው ወንድነክ ወይም አንተ አላለችም እማማ ጨቤ። የማማ ጨቤ ናመጣሽ መረቴ ረቴ የገጠረ ይኸውልሽ ሚኒ እንዳይመጣልሽ እኔ ቪዲዮ ሰርቼበት ማለት ነው። መድዬ ቀጥ ብሎ በኮሜንት መጣ፣ አንጀቴን በላኝ። ታዲያ ክርስቶስ ትንሽ ቦች ለቅለቅ አድርጌው ነበረ። አሳዘነኝ። ብችል መልሼ ባጠፈው ማለት ነው ቪዲዮን። ወይ መድኃኒዓለም፣ የከተማዋ ልጅ ማንን ይሁን መቼም እኔ እንዳይሆን ለማን እዚህ ቲክቶክ ላይ ያሉት አሁን በቃ የስምምነቱ ላይ እንትን እያሉ አይደለ? እየሰሩ አይደለ? ልክ በቃ የዛለት የስምምነቱ ሰዓት ማለት ነው። አይተኳል ቲክቶክ ላይ የዛ ውጭ ሀገር ያሉት የትግራይ ተወላጆች እንዴት ጦርነት ይቆማል ብለው ወጥተው ሰላማዊ ሰልፍ መንገድ ምናምን ዘግተው ማለት ነው። ሴትዬ ታይሲን ያ ናይ ጉድሽን ብላ አሳየችኝ። ከዛኔም ቲክቶክ ላይ ያያቸው አንጀት ይቅጥል ካለ ታዲያ። ለዚህ ነው እንደው እነሱን ነበር መልካምነትን መላክ የምለው። ለምን አንተ እናትዬ ከእናታቸው ሆድ የወጡበትን ቀን ስለምታስረግማቸው ማለት ነው። እሺ አይ መድኃኒዓለም ስንት እስከ ምት ስንት እስካሁን ክፍት ነበረ። መልካም ምሽት ውዴ። ምትክዬ በጣም አመሰግናለሁ። እሺ ምትክና መልካምነት ደግሞ ተታረቁ፣ ካለስ ጸብ ለነገ ማሳደር ጥሩ አይደለም። ስንቴ ግን ሰዓት ፈላጊ ነሽ እንዴ? አዎ የገጠሯ እንዛመድ እጅ በእጅ ብላለች። እዚህ ጥዬ በር በዚህ መጣሽልኝ ሸገርዬ፣ ኑ እንጠያየቅ ብላለች። ፋጡማዬ ሲፈን ብላለች። ሰላም ጆንዬ፣ ሰላም ነው ዘመዶቼ። ልክ ነህ ወንድሜ፣ ትንቢት ይፈጸም ዘንድ ግድ ይላል ብሏል። ሰላም ቤተሰብ ፀሐዬ ብላለች ሸገርዬ። እሺ ፈጡማ ሂጂ፣ ሄድኩኝ ዜድ ሂጂ፣ ከፋጡማ ቤት ስመለስ ወደ ቤትሽ ብላለች ፈጡማዬ። ይክሩዬ አለሽ ጆንዬ፣ እንዴት ነህ? እንኳን ሰላም መጣ መልክዬ ማለት ነው። መልክዬ እንኳን ከቅድም ከፍቶ ስበጠረቅ እየሰማኝ እኮ ነው። የሆነ ነገሩን ሳሳት እኮ ማለት ነው መቶ ሊያጠጣኝ ማለት ነው። አይ መድኃኒዓለም አባቴ
እንደ አንተ አፍሬ አይጣለች ቃልዬ፣ ቃልዬ እንኳን ሰላም መጣሽ ቃልዬ። ፈጡማ እያለች ነው። ኧረ ይኩሩ የት ነሽ? በመድኃኒዓለም ማለት ነው። ያ ረቢ ጌታ ያለ ታይ ስንቱ ምትክና መልካምነት ማ መታረቅ የለባቸውም። በእንጀራዬ ይመጣብኛል። ከዚህ እስቲ ከዚህ በፊት ሰላም ሰላም ሲወራ ማን ነበር እምቢ ያለው? የትግራይ ሲሆን ይወራል። ስለዚህ እኔ ከደሙ ንጹህ ነኝ አላለ። ከደሙ ምን ነው ምን ነው ምን ነው ዛሬ ምን ነው አሞክ ነው አጣሞክ? ከደሙ ንጹህ ነኝ ምናምን አልክ፣ ጸባይ ገዛህ ማለት ነው ቃልዬ ብላለች መሀዬ። ቃል ወይ እህቴ ኤክሩዬ አለሽ ማለት ነው። ኤክሩዬ ትንሽ በርአይና ነይ ተሰቀይልኝ፣ ጸጉሬ ልታጠብ። ጠዋት ነው አቮካዶ ጸጉሬ ላይ ያረኩት ገብርኤልን። አሁን ሰውዬ ሳይመጣ ወጥቷል፣ ሳይመጣ ቶሎ ታጥቤ ልውጣ። ጀለሴ አሁን ቁጭ ብላለች መጽሐፍ እያነበበች፣ አትጣራም ብዬ አስባለሁ። እና መልካም የበናት ወጥቶ ይቦጨረቃሉ፣ ይቦጨረቃሉ ማለት ነው። ምን ላረግ ነበር እዚህ ጋር የመጣሁት? እዚህ ስልኬ ላይ ከደሙ ነፃ ነኝ ንጹህ ነኝ ብሏል እንደ ጴጥሮስ። ትላንትና ጆንዬ እንዴት ነው ብላለች። ተው ተው ይክሩ መራራቅ ተይ ይክሩ መራራቅ ነው ያለብን ለጆኒ እዚህ ቤት ስጋል ለጆኒ እዚህ ቤት ስጋል ይባላል እንዴ? እሺ ዩሱፍ አልገባኝም ማለት እንዴ? ላ እናጣላቸው አይታረቁ ነው ይክሩና ይክሩ አልኩኝ። መልክዬና ምትክ አይታረቁ እያለ ነው፣ በእንጀራ ያትምጡ እያለ ነው። በዚህን ሰዓት ለሀገር ሰላም የሚፈልግ ዝምታ ያብዛ። ኦኬ መልክዬ ኪኪኪ ምን ነው መልካምነት ፈሰል በዚህ ላይ ችል ማስመሰል ከባላለ እሺ ሰላም ነው ኢክሩዬ ብላለች። ፋፊዬ ሰላም ዋላችሁ ብላለች። ፍቅርዬ፣ ኤልስዬ ሰላም ስንቱ፣ ኤልስዬ እንዴት ነሽልኝ? ሰላም ነሽ ወይ ያለሽልኝ ወይ? ዜድ መጣውልሽ ከቤት ዜድ መጣውልሽ ከቤት ይችላልሽ። ፈጥዬ ኢክሩ ኢክሩ ማለት ነው ኢክሩ ሀብታሙ። ሰላም ዋላችሁ። አሊምዬ ላይክ ክበሪልኝ፣ አመሰግናለሁ። አመሰግናለሁ። በአበባ በቡና ሁላችሁንም ሰላም። ቃልዬ፣ ኧረ ያቺ ቃል ግን የት ገባች? ኧረ እናንተ ሂቱ ምንድን ነው? ብዙ ልጆች ጠፍተዋል። ቃል በቅርቡ ሞኒታይዝ ሆነ የነበረችው አለች። ትንቢቱ ይፈጸም ዘንድ
ሁላችሁንም ሰላም ዋላችሁ ብያለሁ። አልዬ ስንቴ ወይ ሸገርዬ ናም አይ እቺ ሲንቲ ያለው ናም ማዳ እሺ መልክዬ፣ ምን ዋጠክ? ምን ዋጠክ? እሺ እሺ ምንድን ነው ፍቅርዬ? እንዴት ነሽልኝ? ሰላም ነሽ ወይ? ኤልስዬ ዩሱፍ ሰላም እየተባለች ነው። መዳም ብላ ናቷን ማለት ነው። በመድኃኒዓለም እንዲሁም ጤነኛም ሆነ ጥሪው አልተቻለም። በሽተኛማ ከሆነች አለቀልኝ ማለት ነው። በቃ እሺ። ኤልሳ ሰላም አይቼዋለሁ። ሳያት ምን ሆነች እንዴ? ሳያት ሳያት፣ አዲስ ፊልም አዲስ ፊልም አዲስ ፊልም ማለት ነው። ህጋዊ ጋብቻ ምርጥ ፊልም እየሰሩ ነው። ሰላም የኔ ምርጦቹ፣ ይገንፎ እየመጣች መስሎኝ። እንዴት ነሽ ማዝዬ? አለሽልኝ ወይ? ፈጦ ማደምሬሽ መጣሁ ብላለች የገጠሯ ማዝዬ ብላለች። ኤልስዬ እየሳቀች ነው። ፍቅርዬ ሳቁ፣ ምን አለባችሁ? የመልስ ምት አረ ጌታ፣ ቁርስ እየበላሁ ነው ስመገብ መመሰጥ እወዳለሁ። ስትመገብ መመሰጥ ትወዳለህ? በእናትህ አጉርሰኝ። የተባረከ ይሁን ማለት ነው። መልካምዬ እርጉዛ ሽር ግን ከማን ነው ያረገዝኩት? ቆይ ከማን ያስረገሽ? ከይሱፍ እኮ ነው እንዴ? መልካምነት እኮ መጠባበቂያ የሚያስቀመጥኩት። ይሱፍ ሲደክመው እሱ እንዲተካ ነው። ቁርስ እየበላሁ ነው ስመገብ መመሰጥን እወዳለሁ። ሳህኑን እንትን ጋር ይዘህ ሂድ መልካምዬ፣ ባህር ጎን ባህር ጎን ሄድክ፣ በቃ የባህሩን የውሃ ሽታ ምናምን እያየክ በደንብ ተመሰጥ። ይህ ማን ነው? አይኑ ተለቅ ተለቅ ወፈር ያለው አክተር ስወደው እውነት ስሙ ማን ነው? ማን ነበረ ስሙ? ይሄ እንትኑ ምን ነበረ? አረ ልዩ ስሙ እሺ፣ ስንቱዬ ከሰላ ስንቱዬ ከሰላሌ ማግባት እፈልጋለሁ፣ እስኪ ፈልጊልኝ ባለ ሙያዋን ባለሙያ ናቸው ይባላል። ኧረ በተሰቀለው አንተ ሀንጌን የመሰለች ጎንደሬ አስቀምጠ እኔን አስቀምጠ ሰላሌ ደግሞ ምን ወሰደክ? የሰላሌዋ ያባብላል ጎፈሬዋ የሚለውን ዘፈን ዘፍንልሃለሁ። እኔ አትሄድም። መልካምነት እርግዞሽ
እኔማ ምላስ አስወጡኝ አይደለ? ምላስ አስወጡኝ አይደለ? መልካምነት አስረግዞሽ አይደል? አይደለ? ምላስ ለቀቀብሽ አስረግዞሽ አይደል? ምላስ ለቀቀብሽ አላለችም? ማዝዬ ብሎ በአበባ እሺ፣ ይሱፍዬ የኔ ምርጥ ሰላ ከሰላሌ አላለም? አይ መድኃኒዓለም እሺ ከሰላሌ አላለም። እንደው እኔ አሳልፌ ሰላሌ ድረስ ፍቼ ድረስ የምወስድክ መሰለክ አባቴ? ፍቼን ሳላስደርስ ነው ግንባርህን ብዬ እዚሁ የምቀረው ማለት ነው፣ ሀገሬም ሳልገባ። እስቲ እኔ የጎንደር እኔ የጎንደር ምርጫ ካጣው ብቻ ነው ወይ መድኃኒዓለም በሉ። እኔ የለሁበት። መልካምነቴ ደህና ነህ አደርክ? መልካምነት ደህና አደርክ እንዴ? መልካምነት ደህና አደርክ? እንዴት ነበረ ወገብክ ጠነከረ? ቡላ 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 ሰራውለት እኮ እንዴ። ይስፉን ጠይቂው፣ እየተጋገዙ ነበር። አታስቢ የወሎ የራያ የጎጃም ይመቸኛል። አንተ ወለየ ላይ እኮ ከገባክ በቃ መውጫም የለህም ታውቃለህ አይደለ? ማዚ ምላሳ ምነው ቀናህ እንዴ ጎረምሳው? ይሱፍዬ ሰላሌ ሴቶች አደገኞች ናቸው። አልጋ ላይ ወገብክ ይሰባበራል። አርፈ ተቀመጥ። ላ እነሱ በጭፈራ ነው፣ እነሱ በጭፈራ ነው እንዴ? ምን አለ ሀኒቾን ብትሰጠኝ እንዴ? ለምርጫ ነው ካጣውኝ ነው አላልክም እንዴ? ጎንደሬ ካጣውኝ አላልክም? ምን ነው ደግሞ አሁን ወስዶ እዛ ስለጠፈክ? ኤልሳ የኔ ፍቅር ጉድ እኮ ነው። ኦሆ ማዚ ያለች ምን ነው ማዚ፣ ቀምሰሽ ታውቂያለሽ እንዴ? ወንዶችን አጋጥሟት ነው እንግዲህ። ደህና አንቺ ጎጃሜ ናት አይደለችም? ጎጆ ኪፍረስና አይደለችም? አይደለችም። አንቺ ጎንደሬዋ ናት። እንዴ ዘሎ ዘሎ እዛ ሄደ እኮ ይሄ ማለት ነው። አንተ ቆይ እኔ እስር ቤት ልታስገባኝ አማረክ? የሰላሌዋ የባብላንጎ ስሪዋ አስታወስከኝ። ረጅሙ ጸጉር አረ ረጅም ጸጉር ኢክሩየት ነሽ፣ ኢክሩየት ነሽ። አረ በገብርኤል ላይ ጸጉሬን ልታጠብ መጥዬ ኢጆሌ ሰላሌ እንጅሩ ኢጆሌ ሰላሌ እንጅሩ እዚ ይሱፍ ይሱፍ ደግሞ እዚ ወይ መድኃኒዓለም ከምር አንተ ቀምሳቸዋል እንዴ? ቀምሳቸዋል እንዴ? ይሱፍ ሰላሌዎቹ በገንፎ ያደጉ ናቸው። እናም እዛ ነገር ላይ እንደ እንደው ይሱፍ ሰላሌዎቹ በገንፎ ያደጉ ናቸው። እናም እዛ ነገር ላይ እንደ ዳይነስር ነው የሚያረጋቸው። ወይ መድኃኒዓለም አረ ገብርኤል አባቴ አንተ አንተ የተመታህ ማለት ነው።
ኤልሳ ምነው አይገኝም? እጆሌ ሰላሌ እንጅሩ ብላለች። ይቺ ቃል የሆነ በጣም የምጠላው ሰውዬ ታስታውሱኛላችሁ። ኬት አመጣችሁ ግን ኤልስዬ? ስንቱ አትቀባጥሪ አሉ ሁለት ሰዎች። ታውቃቸዋለህ? እንትና የለችማ ላ የል እንትና የለችም። ምስራቄ ነበረች የሰላሌ ማለት ነው። ፍቼ ሀነ ጎጃሜዋ። እኔ እኮ አንቾ የእኛን አንቾ የስፉን አንቾ መስሎኝ እኮ ነው። ስም ያለው ሞኝ ነው ወይ የቁልቢው ገብርኤል? መልካምነት ሀኒቾ ዳሌዋ በብሎኬት ነው ያስደገፈችው ያሳደገችው ብቻ ያስደገፈችው ወይ በጣም የለ ዩሱፍ እንጅሩ ኦጃን ባየ እንጅራ ዩሱፍ እንጅሩ ኦጃን ባየ እንጅራ። ይህ አንቺ ትቻለሽ እንዴ? ዩሱፍ እንጅሩ ኦጃን ባየ እንጅራ ሀኒቾ ዩሱፍ ለካ አውቋል። እውነቱን ነው ሀኒቾ አውቀሻታል። ጎጃሜዋ ቪዲዮ ብዙ ጊዜ እየተች አወኳት አወኳት። አረ መድኃኒዓለም አባቴ አልማ አልማዙ ሻላለም የዓለምዬ ስንቱ ለይሱፍ ከሰላሌ ሚስት ፈልጊለት እንዴ አልኩት እኮ ሰላሌ ሳይደርስ ነው እኔ ግንባሩን ብዬ እዚህ የምገለው። ሰላሌ ሳይደርስ ማለት ነው። የሱፍዬ እውነት ነው። ኤልሳ ምን ነው አለ የሰላሌዎቹ። ምን ነው ኤልሳ ምን ነው አሉ የሰላሌዎቹ። አላለም አለ የሰላሌዎቹ። ሰላም ብያለሁ ሁላችሁ። ሰላም ሽ ክርስቶስ ብዝት ይበልልኝ። የአረብ ጌታዬ ማለት ነው። ማዝዬ ነይ ውጪ፣ ነይ ውጪ፣ ነይ ውጪ፣ ነይ ስራ እንትን ካለ ከሌለብሽ ማለት ነው። 10 ደቂቃ በእናትሽ ሰውዬ ሳይመጣ ሰዓትዬ ከጎንደርማ ተባረርኩኝ እኮ አላለም። እኔ አለሁላት። ይኸውልህ ማንም ያባርግ እኔ አላባረርህም። እኔ ጋ እኔ ጋ እኔ ጋ ና ዩሱፍ፣ አንተ ከመራ ቤት ውጭ ወይኔ ዘለቀን ያስታውሽ ዘለቀ ያለው ልጅ ዘለቀም አይቆምልክም፣ አርፈ ተቀመጥ ብላለች። ኧረ አይዞሽ ይቆማል። እንደ ድንኳን ቀይ ሽብር አቸካከሉን አያውቀውም እንጂ ይቆማል። አይዞሽ አለሁልሽ። ሰላም ላይ ሰላምሽ በክርስቶስ ብዝት ይበል። አወኳት አሁን አስታወስኳት። ያቺ ሀና ኦኬ፣ አወኳት። እሷ ግን ፈጣሪ ይቅር ይበላት ይበላት። እንዴ ጸጉሯ እንደ ዳሌዋ ወዝ ወዝ እያረገችው ለስንት ወንድ ፈተና ሆነች ሆናለች አላል አምጪ ሊንክ አላለች። ነይ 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 እሰይ ትንሽ በእናትሽ ልታጥብ ፀጉሬን ጀለሴ ሳይመጣ ማለት ነው። ሰውዬ ኦኬ
انتي استري ميردن، استري مكر، استري ميردن. استي مازي ايو استي ريمير دنيلا كنت شيت زيتي هي سلام شبه كريستوس بالزيت يبال اللي نهتي هك ايري لك اير. اوكي አዎ አሁን ስትሪም ያርድ ብሎ ጻፈ። የተጠራጠርኩት እኮ ስላልጻፈ ነው። ቀደም አንቺ ጎንደሬ እኔ ጎንደሬ የሚለው ይኸውልህ፣ ዛሬ ማደሪያ የሱፍ ስራ ስርዓት። እሺ ያለች ስርዓት። እሺ ጓደዬ፣ ጓደዬ እንዴት መጣህ? እንዴት ነህልኝ? ወይኔ እንኳን ሰላም መጣህ ላሉ ብዬ እንዴት መጣ ወይ ገብርኤል አባቴ። እስቲ መጣች መጣች ቀይ ልቀበል። በስመ አብ መንፈስ ቅዱስ ይሻላ። አንቺ ፍትውኝ፣ ሌላ ሰው መቶ ጉድ እንዳያደርገኝ። ማዝዬ እየሰማሽኝ ከሆነ በጌታ ፊትሽን አሳይኝ። እሺ ማዝዬ፣ የመሬዋ ወይኔ አስወረድኳት በስተት። ማዚ ይቅርታ፣ አስወረድኩሽ በስተት ነው። ውጭ አይትል ነይ ነይ ማዝዬ፣ ዩሱፍ ብላ ልብ ላከችልህ። እንዲህ ነው እንዲህ ነው ዩሱፍ፣ እንዲህ ነው ወንድ ልጅ ኩራ ሲል ያውን ተዘግዘቂ ትላለች። ባንቺን ራሷን የምታስረሳኝ አንቺው ብቻ ናት አላለ? ነይ ማዝዬ፣ የኔ ጌታ፣ አንቺ እኮ ከአሁን ከጎንደር ወጥተሽ ኤርትራዊ የሆነሻል አላለ? በአንቺ የሚል መጋኛ አጠናግሮታል እኮ መልካምነትን። መጣሽ? ይሄሽ ምን ራሱ የሚለው ያጠናግሮታል እንዴ? አንተ በእናት የልትች ነው። እሺ ሄድና ላይ እሺ፣ ድምፅሽ ድምፅ አይሰማችኋል እናንተ? እስቲ ጻፉልኝ። ይሰማቸዋል እባክሽ። አይደለም የኔ ቀርቶ ያንቺ የሚሰማል ከታች ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የእርጉዜ ቤተሰቦች እንዴት ናችሁ? ደህና ናችሁ? ይ ሁሉ ሰላም ነው? ስንቱዬ እንዴት ነህልኝ? እንግዲህ የሱፍዬ ጠበሳ ስንታየው የለችም ብለህ ጠበሳ እንዳታበዛ እሺ። አይዞክ እሱ ማለት እንዳይጠብስም እባክሽ። እሰይማ ልንገርሽ ነው ከመሄድሽ በፊት ማለት ነው። ሀንቾን አወቅሻት? አወቅኳት። አሁን መጣችልኝ። ጸጉር አረችኛለች። የሆነ ጊዜ ዳሌዋን ለማሳደግ ብላ የሆነ ብሎኬት ይዛ ምናምን ስፖርት ስትሰራ ላየሻት? ትክክል። ትክክል። በንጋቱ አንቺ ስፖርት ሰርተሻል? ተከታታይ የሰራችው ሰዓት እኔ ቀድሜ ሰርቼ ከዛ ደግሞ እሷ በማግስቱ በሶስተኛው ቀን ብሎኬት ትዛ ስትሰራ ነበረ። እና ማለት ነው ለማንኛውም ሰላም እያለሁ ሂጅና ነሽ ስንት ግን እንዳትቆይ። ይኸው እዚህ ጋር ነኝ። እሺ ጸጉሬን ልታጠብለች ጠዋት አቮካዶ ያረኩት ነው ጸጉሬ ላይ ያረብ። እሺ ችግር የለውም።
ማዝዬ የታች አንበቃ ብሎሽ ከላይ ወጣሽ በይ አፌን ለያዝሆይ ብሏት፣ ምንድን ነው ከታች ከእንትን የምትለው አንተ ደግሞ ማዝዬ ገንፎ ገንፎ ይላል ድምፅሽ። ትቶ አላለም እና አግኝተህ ነው ገንፎ ገንፎ አግኝተህ ነው። እሙዬ እንኳን ደህና መጣሽ። እንዴት ነሽ? ደህና ነሽ ወይ? ሁሉ ሰላም ነው ወይ? እስኪ አሁን ተበጥረቅ፣ አሁን ተበጥረቅ። ወንድ ከሆንክ ማለት ነው እ ወንድ ከሆንክ እንግዲህ መድረኩን እኔ ይዤዋለሁ ለጊዜው ማለት ነው። ምንም አታመጡም። አንተ ደግሞ ኢሶ አቶ ሳልታ፣ አንዴ ከምንድነው ከሰላሌ፣ አንዴ ከጎጃም፣ አንዴ ከባህር ዳር፣ አንዴ ከጎንደር፣ አንዴ ከወሎ አትበል። ደህና እንትን እንዳለው ሰው ማለት ነው። አሁን አንቺ ምን ለምን አትታጠቢ ማርፈሽ? ላስኬት እየፈታውኝ ነው። ይኸውልሽ ማስኪሽ ከኔ ውጭ ራሱ እኮ እንትን አይልም፣ ቆምላቸው እኮ አይንቀሳቀስም፣ ያውቀዋል። አረ ተይ እንጂ ልጅ፣ ቆምላቸው ቆምላቸው የሚባለውን ግን ታውቂዋለሽ? መልካም ወዳጃችን ነው። ቆምላቸው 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 አለ እና ቆምላቸው። እኔ እኮ ማዝዬ ያ ህፃኑ ልጅ ትዝ ይልሻል? አረ ቆምላቸው ድረስልኝ ያለው ዛል። እሺ ዘለቀ በይ። ቆምላቸው የሚባል ሰው እኮ አለ በነገራችን ላይ፣ በጣም ምርጥ ልጅ እና ዘላቂ ነሽ። ይሄን ውልቅፍ አላለም እንዴ? አንተስ አንተ ከኔ አንዴ ከማ አንዴ ከሀና ስትላል ነበረ? ብሔር ብሔረሰቦችን ስታተራምስ አልነበረም እንዴ? ቢያንስ እኮ ይሱፍዬ እኮ ከኔ ውጭ ከሀንዬ ውጭ እኮ አልሄደም። እሺ ኧረ እባክሽ በተሸፋፊ አንድ ናቸው ሲጀመረ ማለት ነው። ኤሶም መልካምነቴ አንድ ናቸው። ምንም ምንም የሚለያቸው ነገር የለም። ሁለቱም ወስላቶች ናቸው። በቃ ምን ተሸፋፍኝለታለሽ? እኔ ለኤሶ አልሸፍንለትም ሲጀመርም። እሙ ማዝዬ እንዴት ነሽ? ሰላም ነሽ? አረ ካላስ ካላስ ልሂት ያለ ወሬ ስሰማ ተመልሼ እመጣለሁ። ሳይለንት ላ አውሪ አውሪ። እሞ ስሚ ስሚ መልሽለት። ምንድን ነው መልስለት? ኪኪ መልካምነት ሹፌር እና ዲያስፖራ አንድ ናቸው እኮ። ሹፌር እና ዲያስፖራ አንድ ናቸው። አረ ኢሱፍዬ ማለት ነው። አደራህን እሺ። እኔ ማዚ ምኗንም አላምናትም። አደራህን ወንድም እንዳትታጀመር እኮ እኔ ትቻለሽ እንጂ መጀመሪያ እኮ ኢሶ የኔ ነበረ። በነገራችን ላይ እኮ በእናታቸው ነበረ። አሁን እኮ እኔ የምፈልገው የወደፊት የበፊት ታሪኩን አይደለም፣ ካሁን ከኔ በኋላ ያለው ታሪክ መሆን። ለምን መሰለሽ? ለምን መሰለሽ እርጉዜ ሪሌሽን ማይኔ ቆንጆ እኔ ማለት ነው እሳሳ ሚዶ እንዳይመቸኝም ሌላ ሴት የቀምሶ እንዳይመቸኝም እኔ የምፈልገው አንድ ብቻ በቃ። እኔ የፈለገውን ነገር አደርግለታለሁ፣ ከእኔ ውጭ ግን ማንንም እንዲያይ አልፈልግም። ስለዚህ ለዛ ስለሚወሳልት ነው እኔ ለአንቺ የተውኩልሽ እንጂ ስርዓት ቢኖረው በፍጹም እንትን አለውም ነበረ፣ አሳልፌ አልሰጠውም ነበረ። እኔ ደግሞ ከነ ስህተቱ ከነ ምኑ አምኝ ተቀብያለሁ። አይዞሽ አይዞሽ፣ መልካም የኔው ነው። ይሱፍ ሲደክም መልካም ይተካል፣ መልካም ሲደክም ይሱፍ ይተካል። ስለዚህ ችግር የለውም ማለት ነው። እኔ ልድረስላችሁ ብዬ ነው ለሴት ልጆች ክብር ብሏል መልካምነቴ። ለዚና ብሔር ብሔረሰቡን የምታተራምሰው መልክዬ በሉ በሉ፣ አረ ሰውዬ ሳይመጣ ልታጠብ ሄዳ ነው የሚጮህብኝ። ሂጅና ነ እሺ፣ ቶሎ እሺ። አሁን ማዝዬ ከሰላሌ መውለድ እፈልጋለሁ፣ መላ በይኝ። በነገራችን ላይ ማለት ነው የሰላሌ ሴቶች በጣም አሪፍ ነው። ኧረ ማዝዬ ቆይ፣ ምን አልክ? ማንም ሴት በወንድ እጦት ስትሰደኝ ማየት አልችልም። ማዚሻ አላለ ወይ በእናተ ማለት ነው። ይኸውልህ መልካም ይሄ ማለት ነው እኛ ከሌለን እኮ አንተ እንደሌለክ ታውቃለህ አይደለ? ያለኛ እኮ አንተ ምንም እስኪ ንገረኝ ንገረኝ ማለት ነው። እርጉዜም እኮ ጥፋተኛ ነሽ፣ ግን ለምን ከዚህ እዛ ታያለሽ? አንቺ እራሱ አንደኛ ተራማሽ ነሽ። በነገራችን ላይ አሁን ለምሳሌ ማለት ነው ኢሶን ይዘሻል፣ ከኢሶ ደግሞ መልካምነት ጋር ትሄጃለሽ። ይሄ ምን ይሉታል? ቆይ ላ እኔ መልካምነት ያውቀዋለሁ እንደዚህ ነው እንጂ ከይሱፍ ውጭማ ወደ ውጭ ማለት ነው እንጂ ይሱፍ እኔ ይሱ ራሱ በጣም ነው የሚያናድደኝ። ለምን እንደሚያናድደኝ ታውቂያለሽ? ቆፍጠን አይልም በቃ
ቆፍ ጠን ብለን ለምን በደንብ አድርገህ አትለበልባትም? ዝም ብለህ ነካ ነካ ስለምታረጋት ይመስለኛል እዚህ እዛ የምትልብህ አንተ ራሱ። ጭራሽ የሰላሌ ሴት ደግሞ ብታገኝ ማለት ነው ሲጀመር እንትን አመድ ነው የምታረገህ እሷ። ልክ ብለሃል። መልካምነት፣ ኧረ ተው ይሱፍ ተው፣ እኔ ለአንተ አግዛለሁ። አንተ እንደው እሺ፣ አሁን ምንም አልልህም፣ አሁን ምንም አልልህም። ለምን በዚህ ከቆየው መቶ አመድ የሚያደርገኝ ሰውዬ ስለሆነ የላቸው እሺ ጅና ነኝ። እሺ ሙአዝዬ፣ እስኪ ለእኔ ያለሽን ፍቅር ግለጭልኝ የኔ ፎንቃ ብሎ ወይን ጋብዞኛል። አሀ ብሎኛል። መልካምነቴ እኔም አሀ ብያለሁ። መልካምነቴ የኔ ሰበላ የኔ ሞደድ ግን ልታወርደኛለች አሁን። የሆነ ቃላት ብናገር ማለት ስለምታወርደኝ ተው፣ ቢያንስ ትንሽ ልቆይ። የሆነ ነገር አንዳንድ ፍቅር የምገልጽልህ ነበሩኝ፣ ግን ታስወርደኛለች። ስለምታስወርደኝ ልቆይ፣ ወይንም መረጃ ሰዓት ሲደርስ ብገልጽልህ ደስ ይለኛል። ተይ ሙአዝዬ፣ የስንት እኮ አልጣፍጥ እያለኝ ነው እኮ ብሏል። በነገራችን ላይ አልጣፍጥ አለኝ ማለት ብቻ ሳይሆን እንዲጣፍጥ ደግሞ ራስህ ማድረግ ትችላለህ። እንዲጣፍጥ አንተ ራስህ ይሆናል አይደለ? ማጣፈጥ ትችላለህ። ስለዚህ ምንድን ነው የጉልቻ መለዋወጥ ወጥ አይጣፍጥም ይባላል አይደለ እንዴ? እና እንደዛ ነው። ፋብሪሻዬ ርቀትህን ጠብቅ፣ ስትስመኝ እየተባልክ ነው። እኔ በደንብ አድርጌ ነው የምገለጭጭህ። ዝም በልሽ ግን ምን ታረገዋለክ? ከእኔ ምን አትሰህ ነው? ምን አትሰህ ነው? ከእኔ ምን ጎሎክ ነው? ምን ጎሎክ ነው? አይንክ ሌላ የሚያሰኘው ልብ ሌላ የሚያሰኘው ይዞ ገለል በልሽ። ለዛም ብዬ እኮ በሎሚ ተዘፍዝፎ ተዘፍዘፊ ብያት ነበረ ሙአዚ። ወይ ሎሚማ ጥሩ አይደለም፣ በኮካ ብታጥበው ይሻላል። በኮካ ማለት ነው፣ በኮካ ሙልጭ አድርጋ ብታጥበው በጣም አሪፍ ነው። በኮካ እና ወይንም በሞቅ ባለ በጫው ልጅቷ ግን ገደለችኝ። የምትሰሚ ከሆነ ማለት ነው፣ እየሰማሽ ከሆነ በደንብ እንዲጣፍጠው ማለት ነው። እንግዲህ እየሰማሽ ነው አርኩሴ። ወይኔ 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 ስንቱ ግን ይህን ፊት ምን አድርግ ነው የምትለኝ? ማዝሻ የቱን የምን ፊት ምን አሳየች? ይቺ ቡችለዋ ምንድናት? ቡችለዋ ግን ምንድናት? ቡችለዋ ግን ምንድናት? ለማንኛውም ዘና ፈታ እያለች ታይ ታይ ማዝዬ፣ ወፎቹ አረገፉ ስትዘፍኝ ለመልካምነቴ ነው የዘፈንኩልሽ፣ በነገራችን ላይ ማለት ነው። ዘና ፈታ በሉ መልካምነቴ። በመጨረሻ ደግሞ ሰርፕራይዝ አደርግሃለሁ፣ አይዞሽ፣ ምንም ነገር እንዳትፈራ። ግን ምን መሰለህ ችግሩ፣ አንተ ችግር አለብህ። አንተም እኮ የኢሶ ታናሽ ወንድም ነህ፣ የኢሶ ታናሽ ወንድም ነህ። ከአንተም ይህን እርድ የገባቸውን ቆይ፣ ምንድን ነው ያደረገችው? እዚህ ጋ ግን መልካምነት ምንድን ነው? አንተ ምንድን ነው የምንድን ነው የምታወራኝ? ቆይ እኔ አልገባኝም ግን። እሺ ምኗ ላይ ነው እርድ የገባቸው?
እና ለማንኛውም እየተጫወታችሁ ርዕሷ ግን ምን እንደምን ራሱ አላወቁትም በነገራችን ላይ ማዜ በቃ ማዜ በኔ አስችሎሽ አተንሽፒንግ ጣል ጣል አደረግሽኝ ወይኔ እራስህ እኮ ነው ጥፋተኛው ማለት ነው እራስህ ነህ እኔ አይደለሁም ሲጀመርም እኔ በትግስት ታግሼህ ምናምን ለመንኩ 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 በራስ ሰዓት ነው ሄድከው አይደል እንዴ ስለዚህ ምንም ማድረግ አልችልም ስለዚህ በደንብ አሞናሙና ደግሞ የምትሰጥ ሰጥቶሃል አይደል እንዴ በቃ እንዳትፈሽብኝ ሰርፕራይዝ ብለሽ ማለት አረ ተው መልካምነት እኔ ስታይን ፈጻሚ መስላለሁ እንደ አንተ ምን አስበህ ነው አንተ ይሄ ምንድን ነው የምታወራው ተው ተው እንዳይቆጨህ ግን ዋ ጸባይ ኖረህ ጸባይን አስተካክልሽ ጸባይን አስተካክል ለማንኛውም ጻፍ ጻፍ አድርጉ ተጫወቱ ውጭ ላይ ያላችሁ ካላችሁ ግቡ ላይክ አድርጓት ልጅቷ ማለት ነው ላይክ ሼር ካልተደረገች ያው ታውቃላችሁ ስለዚህ አድርጓት እሺ እስከምትመጣ ድረስ ትመጣለች አስችሎሽ ሆና አስችሎሽ እኔ እኮ ከማዕዘ አንድ ልጅ መኝ ነበረ ግን ታውሽኝ አይ ምን መሰለክ አንተ እኮ ማለት ነው አርፋህ አትቀመጥም ሳስብህ ራሱ እንጃ የሆነ በወሬ ብቻ ነው እንትን የምትለው ስለዚህ ለዛ ነው እሺ ማዝዬ በቃ ሰሜኝ ይወጣለኝ ብሏል መልካምነቴ የኔ ጌታ የኔ ቆንጆ የኔ ሸበላ ቆይ ልድገምህ ደግሞ መልካምነቴ የኔ ብያለሁ ግን ኢሶ ግን ምን ላይ ነው ያለው በእናት መሬት ላይ ከሆን መሬት ላይ ተቀምጠሽ መንገድ ላይ ከሆን ንገረኝ በእናት የሆነ ነገር እንዳትሆን ወይኔ መንገድ ላይ ነው ኢሶዬ ስንት ራሱ ሽንት ቤት እንዳትወድቅ እየፈራሁ ነው በነገራችን ላይ እሺ መልካምነት ተው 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 ስንት ራሱ እኔ ሽንት ቤት ውስጥ ወድቃለች እርግጠኛ ነኝ ማለት ነው ኢሱም ደግሞ መንገድ ላይ ከሆነ ያው መንገድ ላይ ተዘርሯል ማለት ነው ምንድነው የኔዎች የላችሁም እንዴ አስቀንኝ እኮ ምን ይደረግ እንግዲህ ምን ታደርገዋለህ እኔ ግን ማዝዬን እየነጀው አንቸው የምትታየኝ ይመስለኛል መልካምነት አንተ ክፉ ክፉ ነህሽ አንተ ራሱ ኩበቅ እኔ እኮ ምን ይሻልካል አሁን እዚህ ጋር እኔ ነኝ እያወራሁህ ያለሁት እሷን ምን ሀሳብ ውስጥ አስገደደ እሷን ለምንድን ነው የምታስቧት ሀኒቾን ማለት ነው ይሄ እኮ ነው ችግራችሁ በቃ መቃጠል እንደው ሁለተኛ እንትን እንዳትለኝ ሁለተኛ የሆነ ፍቅረሽ እንዲለጭልኝ ወላ ሳሚኝ እንዳትለኝ እሺ ምንም ነገር እንዳትለኝ እግሬሃለሁ በቃኝ ምንድነው ምን እያልኳት ታንቀላፋለች ብሎ ለሰውየው ልክ እንደዛ ሆነብኝ እኮ ያንተም ነገር እንደወጣ እሺ ለማንኛውም የስንቱ ቤተሰቦች ማለት ነው በር ላይ ያላችሁ ካላችሁ ጻፍ ጻፍ አድርጉ አውሩ ተጫወቱ በርእሷ ላይ ማለት ነው እሰይ ደግ አደረገሽ ውልክፍ አላለም ኧረ ችግር የለውም ችግር የለውም ዳርዳሩን ስለሆነ ጥልቅ ብዬ ስላል እንትን ስላላልኩት ምንም እንትን የሚል ነገር አይደለም እሺ ኢሶ አትደሰት ለማንኛውም
يني فونك عملت أشي إكرهي يني فونك زاري فيك أبدم سينوني ده صافك إن مجلس ده لا إكرهي ما لتنو إكرهي يني كونجو يني فونك أوانه يني مودش يني الإلت يني مجلس يني عند بيتة ما لتنو ليك نشلين دانشلي ما تجي بلو تشيرز أي ملك عملتي توين توين بقى توين أنت بقى كني قاعد عندي ده هاني شون تاسو عليك تجار ما عليك شو هو كان ده زين تدبك عشو أسبوع شو طال هي كم مالتنا يوم أنا جار راسو يا درجة بقى هاني مالتو هيك أنا كده كونه ما أنا يسنتم بيتي أزوا إكرهي بتشين تتوصل للاطو بينا برهتي يالن ونجدي تشال ونجدي فاند شاي انكون دانا متقف انكون دانا قويشن يني قونجون دي تنشلين جندانش سنتو متالج سنتو كو متات اوان تتاراسو موان كنس همونو كنس همونو ايه متقف يوري تير انكت اناني ملكا منتين سسمو غولو زيكا قومش سسمينا براس مساطوشي تناغري لا أشي بابي شاي لهارب يمي برق دوسية وشاي ده بروهم لمسالي سمون عالد أرام سمون عالد أرام منا بالوال أوكي لهارب يمي برق دوال رقد أنيالين ينورو اللي بيجي السمار لهم هاي نورو ما هاي كان بنجرات لاي الناس دمو لبونا يستعجو ميلام يبوالا يلو ما هاي كان ما من دزام يدربو أيشي مستعبد بنوري والكيف كم عاتقة هونو بالتلالات بين برا إكرويات من انت يوالش انت زينت هنا هون يس فاينات سنجن جنتلمان بتيجي يتبا درشن رايش اسمي يكون دينا اني جيتا انا واد الجي مسال شات انت في اللاجع ايه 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 كو تايو تايو مالكا منتن تايو يوان جسو بتشايد اقبل عصر خاسو كالات ترمان مسا باند دايق اوست يقال مال بتشا سنتي يا باتري لا تشبري لم يكرو جاي من ونشنو هيجي زور زور بايوان أنا لما جاءت نو كون دسي لما الزرف فات أو معرف نو كديت إلا بشم أنت لما تيو متقام مجونا يسفي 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 يكو يعونو بالي لو دفيتو شمعينو يا اللي تيجي من يراس لبس يراس لبسنا ويس بيجاما أنا مثل لبسه ما أشي أشي طالو ما يبزيو ما تتأذك شكو دفو أراس لبس لأدي تادي إيجا الزخلي يا أيون أشي
ከውስጥ የሚያለው ያ ያመጣከው ምንም እንዳታስብ አባቴ ፈጣሪ የሀኒቹን ጸጉር ግን ይዤ ከኋላ እንዳትወስደኝ አይቻልኝም አይቻልኝም يلا شي صوفي يا عزوك أتاس አንቺ አለው አልወረድኩም። አስወረድሽኝ እንዴ? አስወረዳሽኝ እንዳይሆን አንቺ እኮ አትታመኝም። እስካሁን ራሱ እርግጠኛ ነኝ ስትጣጠኝ እስከታች እሱ ይለበልበኛል፣ አንቺ ከላይ። ምን ነው ምን ነው ምቀኛ ማዓዚ፣ ዛሬ የእራት ግብዣ አለን። ኧረ እኔ አልመቀኝም። ያጣፍጥላችሁ ያጣፍጥላችሁ። ግን ጋሻውን እንዳትረሳው እሺ? አረ በእናትሽ አይረሳውም እንዴ? ነው ያለው አታስቢ። ለጥንቃቄ ማለት ነው። ምናልባት አይታወቅም ከማንኛው እንደምታረግሽ። ሆስሌት ውሃ ከበረዶ ውስጥ አጠገቡ አስቀምጥለታለሁ። ላይ ማዚዬ ይሱፍዬ ማለት ነው። ማዚን እንትን እንበላት ተመልካች እንድትሆን ምን ይመስልሃል? እንጋብዛት ለተመልካችነት ወይ ሲሞቀን ታራግብልናለች አላለችም? ግድ ነው እንግዲህ። ስሙ እሺ ይሱፍዬ፣ እንቁልልጭ እያልናት ደግሞ ማዝዬ የኔ ውብ ተጎንጭልኝ። አይ ተወኝ ተወኝ ተወኝ፣ መልካም ነገ ተወኝ፣ አቃጥለኸኛል እባክህ ተወኝ። ውይ በሳምንት አንዴ ምን አላት ምን አላት? በሳምንት አንዴ ብርቅ ነው እንዴ ስንቱዬ? በሳምንት አንዴ ውጭ ነው እራት የምንበላው ከስንቱ ጋር። ውይ ምን አላት በሳምንት አንዴ? ምን አላት? ያደለው ቀን በቀን እራት ይበላል። ከዛ ደግሞ እንደ እንትን እንደ ኬስህ ማለት ነው። በሶስት ቀንም ልትወጣ ትችላለህ። በሳምንት አንዴ አያንተ አያንተ ይሁን እስኪ ይሁን። እኔ የምናደር መስሎ ነው። አንተ ያለክ ለኔ ሌላ ሰው ለምኔ ምን ጎደለኝና ሌላ ለዋይኔ ኧረኔስ አልገባም ኩነኔ በፍጹም ኧረ አላደርገውም። ምን ፍለጋ ደግሞ ሌላ ሰው ጋር ደግሞ ውዴ ዋይ እኔ ባንተ ላይ ኧረ ሆዴ ግፍ አይሆንም ወየ ምናልሽ? አትጓጊ እና አበድር አበድርሻለሁ። በጣም ተጋረረብሽ። እኔ አልፈልግም። የኔንም አላየሽውም እንደሆነ የመሰለ ንጉስ ሸበላ እኮ ነው። እኔ አንዷ አሁን አንቺ እኮ እድሜ ልክሽ እንደተቃጠልሽ ነው። ሁሌ ጭርጭር እንዳልሽ ነው የምትኖሪው። አንዷ ስትመጣ ሚስቴ ሲል፣ አንዷ ስትመጣ የልጄ እናት ሲል፣ አንዷ ስትመጣ የጎንደሬዋ ሲል፣ አንዷ ስትመጣ የሰላሌዋ ሲል፣ እንደዛ ሲል አስቢ። ስንት ኪሎ ራሱ እንደቀን እንትን ለማለት ነው አንቺን ሊያጽናና ብሎ ነው እንጂ ይሱፍዬ አይነካካው ማይሰቀንጠው። እዚህ ጋር አምጥተሽ እንደው እና እንደው አምጥተሽ ካብለሽ ብዘረግፊለትም በረጅም እንጨትም አይነካው። እኔ እኮ ምን አይነት ሰው እንደጠበስኩኝ እኮ አውቃለሁ።
መልካም ነት ይበርግደ ምድረ በርጋ ተባለ አንዴ ሀንዬ አንዴ ባንቺዬ አንዴ ማንዬ የሚለው ማለት ነው። አይዞሽ እኔ እስፍዬን አሳልፋ ትሰጣለች ብለሽ ከሆነ ሰማይ ቅርብሽ። እስፍዬን አሳልፌ አልሰጥም። መልካም እየተዘጋጀውኝ ነው። እሺ አንብቢለት አንብቢለት። መልካምነት ጸንተን ብለዋል እያሸብኩ እስፍዬ ዋዚ ነቃለች። በቃ ያገኘች መሰላት መሰለኝ ያለች። አረ ምንድን ያልሽው? ምን እንዳለ ልንገርሽማ፣ ከስንቱ ጋር እሁድ እሁድ ነው ውጭ ተዝናንተን እራት ምን በላ ሟዚ ያደርግልህ ያጣፍጥልህ ያጣፍጥልህ ብሎ ምን ችግር አለ? እኔ እምበላለሁ። አንዲት ልጅ ልጠብሳት እፈልጋለሁ፣ ግን ሁሌ ቤቷ ስሄድ አንድ ምች የሆነ ልጅ ዘበኛ ይመስል ቁጭ ብሎ ከቤቷ አይወጣም። እና ምን ችግር አለ? ወንድ አይደለ እንደ አንተ ወንድ አይደለ? ስለዚህ ቆፍጠን ብለህ ማናገር አሳለቀ። ምን አስጨነቀ? አይደለም አንድ ወንድ ቀርቶ ለምን አስር ወንዶች ዘበኛ የሆኗትም? ስለዚህ እንደዛ ማድረግ ከገገ ምን ነው መልካምነት ቀና አንተ ምቀኛ ኦ ይሶ አንተን እንዳይሆን እንደዛ የሚልክ አዩ። እኔ ግን አዘንኩኝ። መልካምነትን ያገባችሁ ማለት ነው የምትጠብሰው መጋኛ የመታት መሆን አለበት አለባት። ለምን ከዚህም ከዛም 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 ይላል። ቂጣ ይቀመጥማ ባል ሳይሆን በላ ነው የሚሆንባት። እንደኔ እንደኔ እሱን የመሰለ አትጥበስና። እሱ እኮ በእናትሽ አሰጣጥ እንኳን ሲችል እኮ ብስማ አይደለ? ዋናው ኩሽ ላይ ነው፣ ማሰጣጡ ላይ ነው። ዋናው በደንብ አድርጎ ገለባብጦ ምናምን ከጠበስ አሪፍ ነው። በፊቱ ስንት ነገር ቀርቦ እኮ አያይም። አንዳንዴ አይኑን ይሸፍኗል መሰለኝ እኔ ከመውደዱ የተነሳ እኮ ነው። ለማንኛውም ተጫወቱ፣ እየተጫወታችሁ ዘና ፍታ እያላችሁ ልጅቱ ውብ ናት። የወደፊት ሚስት ያረጋታለሁ ወይ መድኃኒዓለም? ስንተኛ ልታረጋት? 11ኛ ወይስ 12ኛ ደርዘኑ ልትሞላው? መልካምዬ ከይስፉ ተማር። እሺ ከይስፉ ተማር። እንዴት በቃ ፍቅር አሰጣጥ ምናምን ከይስፉዬ ተማር። ምች ገልብጥ እናንተ ለምን አትገለ አንተ ለምን አትገለባብጣትም? ይኸውልህ ሴቶች መገልበጥ አንዳንድ ነገር የማይችሉ ከሆነ አንተ እኮ ማስተማር ትችላለህ፣ በደንብ አድርገህ ማለት ነው። ስለዚህ እንዴት እንደሚገለበጥ እንዴት ማድረግ እንዳለባት እንዴት መሆን እንዳለባት አንተ በሚመች መልኩ እሷንም ደግሞ እንዲመቻት አድርገህ ማስተማር አለብህ። ስለዚህ መቼም እኔ ላስተምራት እንዴ እንደዚህ አድርገሽ ተገልበጭ እያልኩ? ብዙ ታስቸግረኝ አለች። ምከሪያት እስኪ አላለም? አይዞህ ከአባቴ
أنت دمو يزان جبنا كو أيو أيو تام أيو تام زم بقى ما اسمه خان ده عم يتحكي كم ده يقول لك على اللي نشي فرسنت في مسيه نكون سلامة تشمو يي نديت نش ለማንኛውም ስንቱ አንቺ ከጨረሽ እኔ ከታች ልሆን እንዴ አንቺ እንዳያ ትራገጫለሽ እንዴ እሺ መስዬ ሰላም ብያለሁ እኔ ቆንጆ እንዴት ነሽ ደህና ነሽ ወይ ጀሙዬ እንኳን ደህና መጣሽ ሙዬ እንኳን ደህና መጣሽ ረዛና አራዛና ሰላም ብለናል። እንኳን ደህና መጣሽ፣ እንዴት ነሽ? ሁሉ ሰላም ነው? እባክሽ አመኛል ትለኝ አለች። ደግሞ እንደ አህያ ትረግጠኝ አለች። አንድ አትረግጣት ምንድን ይህን ምች የሆነ ልጅ ከቤቷ ለማስወገድ ብዙ ነገሮች አስብና እሱ ትከፋብኛለች እያልኩ ቆንጭ ቆንጭ እያልኩኝ እሾፋለሁ ሲፈርድብኝ ቻለው። እንግዲህ ምንም ማድረግ አይቻልም። ስለዚህ የምትፈልገውን ሰው ማለት ነው ጦርነት ፈጥረ ተደባድበ ተደብድበ ቆስለህ ምን ብለህ ነው እሺ መውሰድ የምችለው? ዝም ብለህ አይደለም። ስለዚህ ወንድ ከሆንክ ወንድነትን አሳየን። ካላስ አለቀ። ጀሙዬ እጅ በእጅ እያለች ነው። እስኪ ቤተሰቡ ነው ቤተሰብ ያሉ ናቸው። ሰላም ሰላም፣ ጤና ይስጥልኝ፣ ሰላም ይብዛልኝ፣ እንዴት ናችሁ ብላለች ረዜና። ሰላም ብለናል። በጣም ምሪያው ሰላም እየተባባላችሁ ነው። እንዴ አፍርጣልኝ ታፍርጥልኝ፣ አፈረጠችልኝ ነው፣ አፈረጣልኝ ታፍርጥልኝ ነው። ማዜ አንቺ ውልክፍ በነገራችን ላይ እሱን ነገር እኮ ከተመታችሁ ማለት ነው ይዞዬ አትነቃነቁ። እኔ ልንገርህማ አንድ እኛ ሀገር ላይ ማለት ነው የሆነ ደብለው የሚባል ሰውዬ ነበረ እና ደብለው የሚባል ሰውዬ ደግሞ በጣም ብዙ ሴቶችን እንትን ይላል፣ ይደፍራል ማለት ነው። ማለት እንደዚህ ቆላ ምናምን እንደዚህ እንጨት ገጠር አካባቢ ላይ እንጨት ምናምን ለቀማ ሲሄዱ እዛ ከገኘ አይለቅም እና በጣም ሰው ይፈራዋል እሱን ሰውዬ ማለት ነው። ከዛ ልክ ሴቶቹ እንጨት ሰብረው ምናምን ሲመጡ ከዛ አንዷ ዘቢደር ትባላለች። ሶስት ሴቶች ናቸው። ለማንኛውም ልክ ሲመጣባቸው በጣም ይፈራሉ። ሲፈሩ ቤትም ነቅ እንዳትሉ ትልና ማለት ነው ልክ እናያዘው ትልና ልክ ሲመጣባቸው እንጨቷን ውርድ አድርጋ ከዛ ማለት ነው ይዛሽ ታድርጋ ጣለችለት። ስጥልለት ውድቅ ነው ያለው ማለት ነው ካለበት እና ያንን ነገር እንትን ስትባሉ አትችሉም፣ አርፋችሁ ብትቀመጡ ነው የሚሻላችሁ ማለት ነው። አሚ መታለች። እንኳን ደህና መጣሽ የእኔ ቆንጆ፣ እንዴት ነሽ? ደህና ነሽ ወይ? ብሰላም እንትኑን ነበረ መቁረጥ እሙዬ፣ መቁረጥ ሳይሆን ማለት ነው እንደዚህ በጣም የሚያስቸግርሽ ከሆነ ማለት ነው በጣም አንቺን ለምሳሌ አሁን የሆነ ሰው ሊደፍርሽ ከመጣ ብቻ የሆነ ነገር አንቺን ሊያጠቃሽ ከመጣ ማለት ነው ይዘሽ እቃውን ካልሾ ማለት ነው አይችሉም፣ ይወድቃሉ ሲጀመርም ማለት ነው። እንደዛ ካረግሽ አይ እነሱም ጥምልል ብለው ነው የሚወድቁት። ሌባ ራሱ ሲመጣ እንደ ከቻልሽ ማለት ነው ያንን ነገር ያዙ፣ ይዘሽ ታድርገሽ ከጣልሹ ማለት ነው እዛ ተሰባብሮ ነው የሚቀመጠው። እና እንደዛ አድርጌሽ
كل من فرت عندن تلك نبر عندي مازك كل من فرت عن أنت نو تلك نبر عندي مازك إنه وأنت منو نكرو تلك إنك ما من سايحون عندي أنت كم أتفعل لدوس أو عندي من بزاي نقدر نقول مثله بتيت عندي هلا بدل عندي عندن سوق شيء دفر الله عندي برشا بوتا بتلاقي بوتا لكن عندي زاشون بأمس جاري سوينه እና በጣም ይፈራል እንደዚህ ሴቶችን ምናምን ስለሚደፍር ማለት ነው ለዛ ነው እና ምን አለ እንደ ሙአዚ ብትረዳኝ ምን አለ እንደ ሙአዚ ብትረዳኝ እያለ ነው ኦኬ እንግዲህ ተረዳው እሺ ተረዳው ሙአዚ እንዴት መስለኝ እኔ ቆንጆ ዳን ሸይ ሁሉ ሰላም ነው እሺ ሰላም እየተባባላችሁ ላይክ ሼር አድርጉ እያለች እያለቀቀሰች ነው እሷ ማለት ነው ከገገገን በቃ ወንዶች ስስንታቸው እሱ ጋር ነው ብላችሁ ነው ታልቻው በጣም ስስ ነው የእናንተ ጻጋ ነው ከተያዛችሁ ያው ሽምል ምን ልባችሁ ነው የምትወድቁት ሽምል ምን ምን መልካምዬ አለክ ሽብርዬ እንት ወዳታለ እንዴ ማናት ሽብሬ ደሞ ሽብሬን ያቃታል እሱ አብሯት ሰልፊ ሲነሳ ነበር ያለሷ አሷን ካላያ አይተኝ እሷን እኮ ማለት ነው እሱን ከመድረገጽ ለማጥፋት ነው የተነሳው ነው እሱን ከመድረገጽ ለማጥፋት ነው የተነሳው ይስፉዬ ማን ማን ወንዱ ስንት የግን ደስ አይደለም እንደዛ የምታደርገው ሳማት ነው እንደሱ የምታነገው ሙአዝ አረባከ ታንጂ ኦኬ እና አንተ በላ አንተ ቀስ በል ማለት ነው ቀስ በል ምናምን አንተ ዝም ብለህ ድንጉር ነው እንዴ ብዙ ነገር እኮ አለ የሆኑ ኮርሶች አሉ የሚደረጉ ማለት ነው ለምሳሌ እንጀራ ልትበላ ስትል ብዙ ነገር አለ አይደል እንዴ ጂን ታጥበ ምናምን ከዛ ባርከህን ጸልይህን ነው ይችላል እንትበለው ስለዚህ ያንን ምን ትንስተል ማለት ነው እንደዛ ነው የምታደርገው እንደዛ ነው የምታደርገው ስለዚህ እንደዛ ከሆነ ምንም ህመም ምናምን የለውም ስለዚህ አውቅበት አንተ ስላላወቅበት ነው አረቶም ለፈምነት ይዋዝን በልሽ ዝም በል ሶፊን ካንዳን ተሽሪ ተሽታን ሽከከ ዝም በል አንተ ከቻልከ ተማርበል ከፈያለ ነው ማዘይ ልጅቷ በፖዶ ነው ሰማ ሚጀምራ ማዘይ ልጅቷ በተ ማናት ማናት በእናት አልመጣችልኝም ግርም ይገርምህ ነገር መልካምነቴ ማለት ነው ማለት የምትወዳት ልጅ የምትወዳት ናት ወይስ የትኛዋ ማናት እስኪ ንገረኝ የምትወዳት ናት ወይስ የትኛዋ ልጅ ነው የምትለው ተጫዋቱ እየጻፋችሁ ላይክ አድርጓት ሼር ማድርጓት ከምታለቀቅ ስፖርት ማለት ነው
ብዙ ጊዜ ጥቁር መልበስ ትወዳለች። አዎ አይደለም? ብዙ ጊዜ ጥቁር መልበስ ትወዳለች። ማናት? ማነሽ? አንቺ ማነሽ? ማነሽ? ግን ስሟ ግን ትክክል ነው? እዚጋ ያስቀመጥክልኝ ነው ወይስ አውቀህ እኔ እንትን ለማለት እንዳይሆን? በቃ ማዜ በዛ ሰዓት ህመማን ዋጥ እንድታደርገው ንገሪልኝ ማዜ ብሏል። እሺ እመክራታለሁ። እስኪ ከሰማችኝ እመክርልሃለሁ፣ ችግር የለውም። ግን እኔ ብመክራት ሳይሆን ዋናው ከአንተ ይመስለኛል፣ ዋናው ቁልፍ ያለው አንተ ጋር ነው። እንዳያማትም፣ እንዳታለቅስም፣ እንዳትመታህም ማድረግ የምችለው አንተ ነህ እንጂ እኔ አይደለሁም እዚህ ጋር ማለት ነው። ስለዚህ አንዳንድ ነገሮች አሉ። ለምሳሌ ያ በዛ ሰዓት ስራ ስትሰራ የሆነ ቅድመ ተከተሎች አሉ ማድረግ ያለብህ። ጸጉሯ ቆንጆ፣ ፈገግታዋም ደስ ይላል። የደሴ ልጅ ትመስለኛለች ብሏል። ኦ ጸጉሯ ቆንጆ፣ ፈገግታዋ ደስ ይላል። ጸጉረ ቆንጆ ማናት? ማናት ግን ጸጉረ ቆንጆ? ብዙ ልጆች አሉ በነገራችን ላይ። መቼም ስንቱን እንዳይሆን እንደዛ የምትለው እርጋታዋም እንደዛው ብሏል። መቼም ስንቱ እርጋታ የላትም ከስንቱ ውጭ ልሞክር። ጉድ ነው ዘንድሮ። ማን አለ ግን እንደዚህ? ቆይ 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 እኔም ልክ በቪዲዮ ምናምን ትወጣለች እሷ ልጅ ማውጣት መሰለኝ። እሺ አሁን መጣልኝ። ኦ አሁን መጣልኝ፣ አሁን መጣልኝ፣ አሁን መጣልኝ። እሺ አወኳት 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 አወኳት። ወይ መልካምነቴ! እና ከእሷን ፎን ቀያዘት እና እሷ ቤት እኮ ወንድ የለም። ታዲያ ማን አለ ወንድ እሷ ቤት? አንቺ ዱቄታማ ያምራል። ይቺ ዱቄታ ስማ፣ አወኳት አወኳት ልጅቷን። እሺ በቃ አሁን ገብቶኛል፣ ገብቶኛል። ገባኛው ገና ገባኛው ገና ከእሷ ጋር ለመኖር አቋረጥኩኝና ማስመሰል ሆኖብኝ። ኢክሩ ናት እባክሽ። ኖ ኖ ኖ፣ ኢክሩ ታዲያ ጸጉሯን የታየው የኢክሩ ኢክሩ ታማኛለ። ስንት እባክሽ ማዚ ስንቱ ስሙኝ ማለት ትወዳለች አለሽ። እንደዛ ነው እሱ ማለት የሆነ ነገር ምከሪያት እያለኝ ነው። እሱንም እመክርሻለሁ በውስጥ እና ማለት ነው። ይቺ ዱቄታ ምኗ ያምራል ብሏል። ኦኬ መልካምነት፣ አሁን ልጅቷን አውቄያታለሁ። አሁን እሺ፣ የሚገርም ነገር ቀይ ናታ፣ ቀይ ናታ፣ ቀይ ለምቦጫ፣ ቀይ አይመልስልኝ ከንፈራ ምናምን ማለት ነው። ከንፈራ ቀይ ነዋ። ኤክሪዬ ናት አንዱ ነ ረሃማዬ፣ እንኳን ደህና መጣሽ። አንተ አላማሽ ወንዶቹን ያለ እንቅልፍ ልታሳድሪኝ ነው እንዴ? እኔ ዛሬ ቢዚ ነኝ። ይሱፍ ቦታ እንፈልግ። አይደለም አይደለም፣ እርጉዜ ኤልሽ ነዋ። ትክክል። አውቄታለሁ አውቄታለሁ። መልካምነት የሆነ ፎን ቀይዞኛል ምናምን ብሎ ምልክት ሰጠኝ። እንደዚህ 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 ሲለኝ አወኳት። አሁን ደረስኩባት፣ አውቃታለሁ። አዎ ስርዓት ያላት በነገራችን ላይ ማለት ነው። እንደዚህ ቤቷ ራሱ ምናምን ስትሄድ የምታመጣቸው ርዕሶች ምናምን የሆነ ብቻ የሆነ እንዴት ብዬ ልንገር፣ ጠንከር ያለ ነገር ነው እና እንደዚህ ሰው ጋር ምናምን መድረስ አትፈልግም።
በራሷ እንትን የምትል ልጅ ናት። በነገራችን ላይ በጣም ጎበዝ ናት። እኔ ራሷ አደንቃታለሁ። እሷ ልጅ ማለት ነው። እሺ አስኒ፣ እንኳን ደህና መጣህልኝ የኔ ምርጥ። እንዴት ነህ? ደህና ነህ ወይ? ሁሉ ሰላም ነው? ሚስጥር ነው ማዚ አላለም። በመድኃኒዓለም በአደባባይ ከአፍ እኮ ወጣ። በቃ ሚስጥር ነው። እሺ። አይ ሚስጥሩ ያው ማንም አያውቅም እንግዲህ፣ ለኔና ለሱ ነው ሚስጥሩ። አወኳት። እኔም በእናትሽ ይብራባችሁ። ራፍንዬ አዎ ከንፈሯ ቀይ ነው፣ ኢሶ ማለት ነው። ማዚ ከንፈሯ ብቻ ነው ቀይ። ኦኬ ምን አልሽኝ? አይደል ብዙ መበጥረቅ አበዛሽ። ከንፈሯ ቀይ አላለች? እኔን ነው? ኧረ አይደለም፣ ጎረቤትሽን። አቤት ማዚ፣ ከሱ ያንቺ ዋሰ ስትበጠረ ወይ ጻፈ ስም ወይ አቤት። እኔ እና ይስፍ እኮ አንድ አይነት ነው የምንጽፈው። እኔ ግን አላየሁም፣ ወደዛ ጋር ነበርኩኝ። ከሚገርምሽ አይ በነገራችን ላይ ግን በአካል ማቃት እማቃት ይመስለኛል። ማዚ የት ነው የምትኖረው? ኦኬ የምትኖረው አረብ ኤምሬት ውስጥ ነው፣ በነገራችን ላይ ማለት ነው። አረብ ኤምሬት ነው የምትኖረው። በአጠቃላይ አውቀሃታል፣ ሀገሯን ምናምን ራሱ ያወቅከው ይመስለኛል፣ ባለሳሳት ማለት ነው። ልክ ነህ፣ ልክ ነህ። አይ በአካል እንኳን ሳላቅ፣ ኧረ በአካል እንኳን ሳታውቃትም አረብ ኤምሬት ነው የምትኖረው። እሺ ልጅቷ እሱ እንኳን ደህና መጣሽ። ስንቱ አለሽ? ለወርድ ነው ስንቱዬ? አለሁ አለሁ አለሁ። ማዝዬ በጣም አመሰግናለሁ። ውዝቤ ቻው። በቃሽ። ይህ ነገር ከተፈጠረት ይበቃኛል። እጽዬ እንዴት ነሽ? ጀሙዬ መታለች። አሁን እንግዲህ እስኪ ምን ይባል እንደሚወጣችሁ እናያለን። እንግዲህ መተንላችኋል ማለት ነው። ማዝዬ ከልብ አመሰግናለሁ። ኦኬ ዩሱፍዬ ብላለች። ጸገነትዬ ማዝዬ ኢድሪስ ጀበናን ታውቀዋለህ እንዴ? ማዝዬ እንደ ኢድሪስ ጀበና ሴት ድለላ ጀመርሽ ቱቱቱ ማዚ ብሏል። ኢድሪስ ያስገኛል እኮ ጀሙዬ ብላለች። መስዬ እንዴት ነሽ? ሰላም ነሽ ወይ አላችሁ። እስቲ የሚበላራት ይዤ ልምጣ። አንጀት የራቀ ጌታ ቅድም የራበኝ እሺ። ጸገነትዬ ብላለች። ራህምዬ እዚዬ ይህ ብሎ አበባ ይዞላት መጥቷል። መልካምዬ ኦኬ ጸገነት ሰላም ነው እህቴ። አንተ ና እስቲ ስንታዬ የለችም ብለህ ትቦጫጭቀኛለህ አይደል? ከግሬ እስከ ጸጉሬ ድረስ አንተ በቃ እንደዚህ ከሀዲ ትሆናለህ። እኔ እኮ አልክድህም የሚሱፍ እንዴት ናችሁ እምወዳችሁ ብላለች ጸገነትዬ። እንደዚህ ከሀዲነት አለ ይሱፍ? ኧረ ተው ተው ተው፣ የቀን ሰው አትሆን ተው።
يسوفا ملا تسبلتش ساق ابن اللبش وردش مازي دلالة وردش وردش مازي مازي يهبلالش وردش شكو قن مالتنا السؤال سان دينيو يتاوكتش دلالة نات عانتا مني لوخال مالتنا انيكم متصفون يا يوكنا توقت ان يالا دلة يلا تشملة اشي يتندم التادر زاري يسايحال لون قدي اني لانتا بيشربتن لالا وانتا ليلة تتأفض على هذا الليل رامي يا مسكنا لو تفي لكش تفي ستلرا أنجت راقي كريستوس يبال نجول انت مطاب بسمك يبال ناس ويتفا ما تقولكش ما لسنا ويوش ማዚ የጎራ እንድቺ ይብላለች ይሱፍ ብላ በቦክስ ምን ነው እናትይ እንዴ ምን ነው በቦክስ የምትዩ ጠላቱ በቦክስ ይባልለት መቼም ይችን ተናገረችው ብለሽ አዎ በይ እንድልሽ ነው አደለ ያምርሻል አልልሽም እሺ ማዚ ጎራ በይ ያምርሻል ደከመ አመመ አበዛሽ ታዲያ ምን ላድርግ ስትይ አላለ እሺ ያጣፍጣል ሌላ ምን ايتو يي متالتش ولاتيني الناس هاني يوا انديت نشلي سلام نشوي ارا زاري بناته قدم لي غبا سن مالت نو عند لج ميسنجر لي بنات شهتي ارجين يبلو صافا بناتوني ونشاتون يوسفي من اوكي كذا ቤተሰብ የሚሆን አይሆን ራሱ አላውቅም። ምን ሆነህ ነው ስለው ምን ሆነህ ነው ብዬ ጻፍኩለት። ስጽፍለት እንትን ኩላሊት በሽተኛ ነኝ እና ምናምን ይላል። ከዛ እኔ እውነት መሆኑን በምን አውቃለሁ ምናምን እያልኩት አሁን ራሱ ዝም ብሎ ይጽፋል። እሱ ነው የጻፈው ወይስ ሌላ ነው? ተውን በር ብላለች አብዬ አቢ ሚዲያ እንዴት ነህ? ሰላም ነው ወይ? እጽዬ ብላለች ጀሙዬ።
ሁላችሁም እንኳን ሰላም መጣችሁ። ይስማሙ ሁለት ሰው አሁን 10 ሰው አይቻልም ነበር እንዴ? ከዛ እንደውም እንትን አደረኩለት፣ ይህን ካስቀመጥኩለት እስቲ እውነትህን ከሆነ ናና አልኩት። ናና ማስረጃ ምናምን ካለ ናና ዩቱብ አለኝ፣ ዩቱብ ላይ ተናገር፣ ቢያንስ የሚረዱ ልጆች እንኳን አይጠፉ ብዬ ቴክስት ሳደርግለት ስልኬ ዩቱብ አያስገባኝም፣ ካርድ የለኝም፣ ይህም በሰው እርዳታ ነው የማውራው ምናምን አለ። እና ምን አደረግሽ አደረግሽ እና ምን አረግሽ ለማለት ነው አይደል? ሱፍዬ እና ምን አረግሽ? መጀመሪያ እንደውም እንትን መስሎኝ ነበረ፣ መልካምነት አውቆ እንትን ሊል የመጣ መስሎ የነበረ። ከዛ ልብዩ ሰው ልጁ ደግሞ ህፃን ልጅ እንደው አንተ በጣም ጀቴ ብጮጭን ያለው ጌታ ኤፍቢ ላይ ገብቼ ስቆይ ስሙን እንደውም ቆይ ከእንትን ላይ ውስጥና ከሜሴንጀር ላይ ሰርች አድርጌ ይገባል። እንደዚህ አይነት ነገር ያላቸው ልጆች እኮ ኤፍቢ ላይ ሁሉ ነገራቸውን ይለጥፋሉ። ልክ ይሄ እንደ ባለፈው ልጅ ማለት ነው። እኔ ባለፈው ልጅ አካውንቱን ሁሉ አድርጓል። ተጠንቀቁ፣ ምናልባት ሌቦች ስልታቸውን ይቀይሩ እንዳይሆን። ሌቦች ስልታቸውን እየቀየሩ እንደ እኔ እንጃ። አንተ እኔ ሱፍ ብስማ ሙልድ ምን እንደጣለብኝ እኔ አላቅም። አሁን እንደማልፈኝ ታውቃለህ። መጽዬ በጣም ነው አንጀቴን ያበላኝ። አላውቀውም እንግዲህ ከጽሁፉ ይጻፈው እንድትረጅኝ ነው። እንደውም እኔ መጀመሪያ እንትና ነበር የመሰለኝ፣ መልካምነት ነበር የመሰለኝ። ከዛ እና ታዲያ እኔ ምን አበበች ጎበና ነኝ እንዴ ብዬ ከጻፍኩኝ በኋላ እንዴ ይሄ ልጅ እውነቱን ይሁን ደግሞ ሀራም ወንድ ልጅን እንደዚህ የሚለው ምናምን ብዬ መልሼ አጠፋውኝ እና እሺ ታዲያ ምን ልርዳ ምን ላድርግልህ ስለው ኩላሊት በሽተኛ ነኝ ሲል በምን ልመንክ አልኩት። በምን ልመንክ ስለው እንትን ሕክምና ወረቀቶችን እንዳለ ልክልሻለሁ አለ። እሺ እንደዛ ከሆንክ እንድንረዳ ከሆነ እኔ ዩቱብ ስላለኝ ናና ዩቱብ ላይ ሊንኩን ላስቀምጠልህና ናና ችግርህን ተናገርና ያሉ ልጆችም ይረዱሃል ያላቸውን አቅም ምናምን ስለው እዚህ ላይ እንትን አለኝ። አይ እኔ ዩቱብ የሚያስገባ እንትን የለኝም፣ ይሄም በሰው እርዳታ ነው አለ። እስቲ ቆይ አሁን ጽፎልኛል። ቆይ እስቲ አንዴ መጥቼ ልየው። ይሄ ውዴ ነው ሰው ወዴት ሄደ? እሱ መልካምዬ ማለት ነው። አሁን እንደውም አንተ መስለኸኝ ነበረ ታውቃለህ።
አሁን እንትን ልኮልኛል እየሰማኸኝ ከሆነ ይሱፍዬ እንትኑን እራጅን እና የሐኪም ወረቀት ምናምን ልኮ የባንክ አካውንቱን እና ስልክ ቁጥሩን አስቀምጦልኛል ሜሴንጀር ላይ። እኔቶ መልካምነት አውቆ እንትን ሊለኝ ሞድ ሊይዝብኝ መሰለኝ። ሊቭ ልገባ ስል ነበረ ቴክስት ሲያደርግ የነበረው። ከዛ ነጭ አልኩኝና ሳየው ገና ሕፃን ልጅ ነው። አሳዘነኝና ተመልሼ አናገርኩት። ምን አይምሮዬም አያርፈኝ በኢየሱስ ስም እኔ ማጠብ ስጀምር ከፋፒሻ ነው የምታጥበው። መልካምነት ሰላም ትላለች። ምትጌ አንዬ ወንድሜ ነው ስንቱ ላኪለት። ወንድሜ ነው ስንቱ አንተ አውቀክ ነው አይደል? መልካምነት ማነው አንተ እንዳትሆን ላ ደግሞ ወረቀቱ የሆነ እንትን ላይ ነው የተቀመጠው። ስልኩንም አስቀምጧል፣ ምንም አስቀምጧል። አሳዘነኝ ጌታ። እኔ እንደውም እውነቱን ከሆነ ምን እንደማደርግ ታውቃለህ? ነገ ዩሱፍዬ፣ መልካምዬ፣ እውነቱን ከሆነ አይምሮዬን እንዳይጸጽተው ማለት ነው እንትን እላለሁ። ካርድ ወይ ከሌለ እኔ እሞላለትና በቤት እንዲሞሉለት አረግና ዩቱብ ላይ እንዲመጣ አረጋለሁ። እውነቱ ከሆነ ሀራም እርዳታን ፈልጎ ሊሆን ይችላል ይሄ ሰው። እየታጠብኩኝ ነው፣ በጣም ተስፋ ቆርጫለሁ ምናምን እባክሽ ምናምን አለ። ምን አለ ስንቱ ዳቦሽን ምን በላው? ፓፒሻ ወይስ እንደዚሁ የረገፈው? የምን ረርግፍ የምን ዳቦ ዳቦ ብላና በእናት ዳቦ እኮ ከሱ ጋር እስክንገናኝ ድረስ እንደተከደነ ዛኔ እንደዘጋው ነው የተቀመጠው። አይዞክ አሁን መልካምነት በክርስቶስ መላ በላይ ምን ላድርግ? ክርስቶስን እኔ አይምሮ አይችልም። አብሶ ወንድ ልጅ እኔ ወንድ ጋር ደካማ ጎን አለ። ለምን ወንድ ልጅ ያሳዝናል? የሆነ ነገር ምንትን ሲባል ቢቸግረው ምራበኝም ቢል ሰርፋት በላ ምናምን ስለሚል ይሄ እውነት ታሞ ነው። ዳቦሽ ረግፎ የድሮ ቤታችን ኮርኒስ ነው። የድሮ ቤታችን ኮርኒስ ነው። ምን አይተ ነው ኤፍቢ ላይ ገብተ በመድኃኒዓለም ምን አይተ ነው? ምን አይተ ነው? በእናታችሁ ኢሱፍም እንትና በመልካምነትም መላ በሉኝ። ጌታን እኔ መጥፎ እንትን አለብኝ። አሁን ከእናንተ ጋር ስቃለው እጫወታለሁ እንጂ እሱን ልጅ ነው የማስበው። እውነት ይሄ ልጅ እውነትን እንትን ታሞ ነው እርዳታ ፈልጎ ነው?
من اللي باله ملك عم يتقافلني يشوف يشوف سلك قبطه بتي هنا اللي وطه هنا يشوف فوتوك هنا بيشوف سنجانا لك أنا أصابي ليلة بوتانو أبيت مدحني أنا تقصون ستاني أنت مصابي ليلة بوتاني لا للي انكف لا لا ما طفى كويسك اني خلاص فون قصي جوالي على كمية يا فون كاينة رونا كمان فونكو كمان هاني كمان نو فونكو بنات يا طفطن يا حباتي دستك دستاينو قد لا ترسل لما الراقب أنا بنت فونك كيزوتن መንታዎቹ ባለ የመንታዎቹ እናት ትንቢቱ ይፈጸም ዘንድ ግድ ይላል። እግዚአብሔር ቃል ተሰማ። ሚስጥር ነው ከተሳካ አገባታል። ይህን ጌታ ሚስጥር የሚባለው ነገር እኮ ይሻላ አግባት ይሳካል። ጌታ መልካም ጊዜ እንዴት እንደምወድ ታውቃለህ። ሚስጥር ነው። ሚስጥር እኮ አንዴ ከአንተ ከወጣ እኮ በቃ ሚስጥርነቱ ቀረ። ሚስጥርነቱ ቀርቶ በቃ ማህበራዊ ኑሮ ሆኗል። ግን መልካምዬ ያ ልጅ አንተን አውቀህ ነው? አውቀህ ሞት እያስገቢ ነው ወይስ አይደለም? በእግዚአብሔር አይደለውም በላይ እኔ እኮ አንተን አላምንህም። ወይ በእግዚአብሔር ካልተሳካ ይቀራል። እኔ እንደው ልማዴ ነው። ማን ነበረ? ኧረ እኔ ልማዴ ነው። ማን ነበረ? መዝሙር አለ የተከስተ ልማዴ ነው ስትል ተከስተ ተከስተን ወደዋለሁ። ልማዴ ላ እግዚአብሔር ያሳካልሃል አባቴ። የጨነቃችሁን በእኔ ጣሉ አይደለም የሚለው ቃሉ። ስለዚህ ማን ትሁን ባለ እድለኛ? ማን ትሁን ባለ እድለኛ ማለት ነው። አንተን የምታገኘው አፈሰች አፈሰች ማለት ነው ክርስቶስን።
ቆይ አንጀት ልትበላው ነው ልታንቦጫቡጫው ነው። ተመስገን ጌታዬ። ክንፍ ክንፍ ንፍ አለብሽ ልቤ አለልኝ። ልቤ ነው ክንፍ ንፍ አለብሽ ልቤ ክንፍ ንፍ አለልኝ ልቤ አንተን መውደዴ አለልኝ ነው እንጂ ማን ነበር ይዘፋኛ? ክንፍ ንፍ ክንፍ ንፍ የምለው ግን ክንፍ ብዬላታለሁ። ያንን ምች የሆነ ዘበኛ ትወደዋለች ማለት ይከብደኛል። ማን ትሁን ማን ትሁን? ቤቷ ላይ ከፍ ብሎ በገባው ቁጥር አይጠፋም። ቤቷ ላይ ከፍ ብሎ በገባው ቁጥር አይጠፋም። ማን ይሁን ከፍ የሚል? ግለጽላት ግለጽላት። ቤቷ ላይ ከፍ ብሎ በገባው ቁጥር አይጠፋም አላለ? ይድርግልክ የኔ ጌታ። መልካምነት እኔ ክንፍ ብያለሁ በይሱፍ ፍቅር፣ እሱ ግን አይገባውም። አይገባሽም የኔ አንቺን ማፍቀሬ። ማን ነው የዘፋኙ? ጥበቡ ጥበቡ ወርቅዬ። ልግለጽልሽ በምን ቋንቋ በምን ዘዴ፣ አልገባሽ አለ አንቺን መውደዴ። ዝም በይ እንዲገባው እንዲገባው ማለት ነው። ዘለቀን እንልለታለን። ከዛ በቃ ዘለቀ ድረስልኝ ብሏል። ምንዘንሽ ምንም ጓንጓ በምንሰቲ አምድላ መልካም እየፎነቀቀ የኔ ጌታ ማለት ነው። አቡ ይመች ከያፎንቅቅክ መድዬ እንድትፈነቅቅ እመኛለሁ። ያለ ወርቅዬ ማለት ነው። ስንቱ ምን ይታወቃል? አልፈርድም። እሱም እንደ እኔ ደርሶበት ይሆናል። ለዛም ብዬ ነው ውረት ወረት የምለው የማልለው ለዛ ብዬ ነው ውረድ የማልለው። መልካምነት ከፍ ብሎ ዝቅ ብሎ አትበል። ፍቅር ይዞ ከሆነ መጠየቅ ነው። አለቀ አለልች እኮ መግለጽ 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 ማለት ነው። ይሱፍዬ እኮ እያወራ መስሎኛል ከአንቺ ጋር ያለምዬ፣ ሲሄድ ከአንቺ ጋር እያወራ መስሎኛል። ኧረ ማዚ ወታ አመለጠሽ አመለጠሽ ማለት ነው። ያለምዬ አመለጠሽ ማዚ መታ መልካምነት ይሱፍ እንዳይሆን የምታወራው ሰው አላለችም። ይሱፍን ምን አመጣው? ጥሎብኝ መቸከል አልወድም የኔ ባልሆነ ነገር። እንዴ ይሱፍን እዚህ ምን አመጣው ማለት ነው ያለምዬ። ለእሱ ሌላ ነው የሚያወራው። ከፍ ብሎ አለ እኮ ማን ነው መጣው? ማን
ማን መጣ ማን መጣ? አረ ማንም አልመጣም አባቴ ማለት ነው። የዓለምዬ ናት የመጣችው። ጀለስክ ማለት ነው። እንደውም ስትወጣ እኮ ከእሷ ጋር እያወራክ መሰለኝ፣ ፍቅራችሁን እየተገላለጻችሁ ማለት ነው። በእናትህ መልካምነት አፍቅሯል። አሁን እኔ ይኸውልህ፣ ንገረኝ ንገረኝ ንገረኝ፣ ከጉርጓድም ከሆነ ፈንቅ እያመጣለ ሀንዬ የብቻዬ መጣችልኝ መጣችልኝ። እሱ ነው ከፍ ማለት የሚወደው ሰው ሰው ስውቱ ሰውቱ እስቲ አትላፍከኝ እኮ አትል ሴቱ አረረ ሴ አረ ሴቱ ለማለት ነው። ስውቱ ሴት አትለፈኝ እኮ ነው። ሴት አትለፈኝ እኮ ነው እንዴ? ቁጥር ሁለት ሄኖክ ሄኖክ ድንቁ ሀፒሻ ብጠቀምበት ሀፒሻንማ ብጠቅመው ስንቱ ቤት ተመልሶ አይመጣም። ለዛ ነው ያላማረ ሀፒሻን ብጠቅምበት ስንቱ ቤት ተመልሶ አይመጣም። ለዛ ነው ያላማረርኩት። ረረረ ይሱፍዬ ማ ምንም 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 ይደረግ ማለት ነው አይቀርም። እንዴ ትቀራለ እንዴ አባቴ? እስቲ ንገረኝ። ይሱፍ አሁን ዝም በለኝ። ሴት ስለሌለ ነው ሀንዬ የምትለኝ። ጨርሷቸው ነው አይደል የመጣው? እባክሽ መልካምነት ሆዱን ነው የሚያፈቅረው። ስንቱዬ ላላላላ አይደለም ወንድሜ፣ አሁን ሳይሰማበት ወድቋል እኮ። የጎንደሬዋ ኩብል፣ የኔ ቆንጆ፣ የልጆች እናት ሀንዬ ምን ትፈልጊያለሽ? ወይኔ ቀን ነው ይሄኔ፣ ቀን ነው ቀን ነው ቀን ነው ማለት እንዴ! አስቀናችሁኝ። አስቀናችሁኝ። ባቢሻንማ ብጠቅመው ስንቱ ቤት ተመልሶ አይመጣም። ለዛ ነው ከርኩት አላለም። ወይኔ የኔ ፍቅር ልቤ ልብሽ ይፈንዳል ልቤ አላለች። እመኝኝ እኔ ፓፒሻ በሚገባ እንተዋወቃለን አላለ። እመኝኝ ያምናሃለሁ አንተ መኝ እኔ እና ፓፒሻ እውነቱን ነው አለካ። በሚገባ እንተው ሆዱን ነው የሚያፈቅረው ያለክ መልካምዬ፣ አንተ እውነት ሆድን ነው የምታፈቅረው? የአንቺ ልብ ይፈንዳ ስንቱ። መቼም ከአንቺ ውጭ ጠላት የለኝም ወይ መድኃኒዓለም። እሺ ያጎቱ ልጅ ፓፒሻ የኔ መሆኗን ሳረጋግጥ እንድትሾፋት እጋብዝ ካለው ቤቷ ቤቷን አላለም። ከምር ፍቅር አይነካካው መልካምነት ልጅ እያለ ሰራተኛ አስደንግጠኝ። ቆይ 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 ሴት ሌት
ሄደችሺ ከምር ፍቅር አይነካካው መልካምነት ልጅ እያለ ሰራተኛ አስደንግጣዋለች፣ ግን መቀመጫ ይወዳል ስንቱ። ታዲያ ጨዋታው እዛ ጋ አይደል እንዲህ ያለው አባቴ ያለ እሱ እኮ አይጣፍጥም አይሰምርም ፍቅር። እንደው ባወቅኩኝማ ቤት ይሁን እየት ከምትነከረውና የምትመጣው መልካምነትዬ። መጣውኝ መጣውኝ። 3 ሰዓት ተኩል ሆኖ 2 ሰዓት ተኩል 3 ሰዓት ተኩል አልጋ ከልቼ ልምጣ። ቆይ እናቸው እሺ መጣሁ ማለት ነው። ገላልጬ ለኔም ሻይ ሀንዬ የብቻዬ ሙላቴ ልህልቴ ብሏል ፍቅሬ ዛ
ፍቅሬ ዛሬ በጊዜ ልተኛ ነው አላለችም? እሺ ሀንዬ ተኝ፣ ከምር የብቻዬ ብሏል። ከምር ልተኛ ጆኒ። ምን ነው በጊዜ? እሺ ሀንዬ ተኝማ። እንዴ ገና ገና እኮ ውሃ አልሞቀም እኛ ጋር ማለት ነው። ውሃ ነገሩ እናንተ ጋር ሳር አይቀየርም፣ እኛ ጋር ገና ነው ይሄ የሚቀየረው። ወይ መድኃኒዓለም እሺ ፍቅሬ፣ አመሰግናለሁ ስለተረዳኸኝ። በጣም እወድሃለሁ ብላ ልብ በዚህ በጠፋበት ሰዓት ልብ ማለት ነው። ሲጀመር ልቡ ግን አለሽ ነገሩ። የማን ነው ይሄ? ከመለስ በፊት የነበረው ሰውዬ ማን ነበረ የሚባለው? መንጌ። የመንጌ ያጎቱ ልጅ አይደለሽ እንዴ? እንዴት ልብ አይኖርሽ? እሺ ስንቱ ብላ ተዘግዘጊ። ወይ መድኃኒዓለም ማታ አልተኛውም ከምር። ስንቱ ምን ነው አንቺ? እንዴ ወይኔ አነግርሻለሁ ብዬ እንዴት ሆነ ያ ሄደልሽ ተሳካልሽ ወይስ አይደለም? ክርስቶስ ዛሬ ምሳ እየሰራሁ ትዝ አልሽኝ። አሁን ድምፅ ልክልሻለሁ ብዬ እንትን ሳልን አልተመቻቸልኝ መልሼ የረሳሁት። አሳስበሽኝ ነበረ። እኔም በጣም እወድሻለሁ ሀንዬ። ምኑ ወይ መድኃኒዓለም ምኑ ትለኛለች እንዴ? ልጁ መጥቶ ሳንቲሙን ይወስዳል ምናምን እግዜር ይሁነኝ ስትያል ነበረ። ምኑ ታድለሽ እንደኔ ረስተሻል ምስዬ። እስቲ ቆይ ምን አልሽኝ? ይሄ ስልክ ነው የከፍትቷል። ኧረ አይመልስም። ስንቱ ቀለጥኩኝ እኮ። ሀላስ በናትሽ እንደዚህ አይነት ቀልድ አትቀልጂ። ደግሞ ጎረምሳ ጎረዳ እሱን ያመነና ውሃ የዘገነ እኮ እኩል ነው። ዩሱፍ እያታቀው መልካምነትን ያመነና ጉም የዘገነ አንድ ነው። ኧረ አይመልስም። እሱን ቀለጥኩኝ እኮ። ሂጂ እባክሽ አትቀልጂ ሀንዬ። ኦኬ እሺ፣ ታዩ ይመቸው። ግን ልጅቷ መቀመጫ የኖራት ይሁን እስቲ ተወኝ። እኔ ኤፍቢኤ ላይ ገብቶ መቀመጫውን ማነው የጨረሰው? ይስፉ ነው ወይ ያረገበው እያለኝ ነበረ ገብርኤልን። በምን ሰዓት ኤፍቢኤ ላይ እንደገባ አላውቅም። ዳቦ ረግቧል ብሎ አልመጣም። እንደው ያርግበውና
ማርያምን አልመለሰልኝም የተመታ ነገር ነው ወይ መድኃኔዓለም ማርያምን አልመለሰልኝም የተመታ ነገር ነው መሰለኝ። የላይኛው ይወቅለት፣ እኔ ሰርቄ አይደለም የላኩት፣ ሰርቼ ነው ለእኔ ካላለው ምንም ማድረግ አይቻልም። ወይ መድኃኔዓለም ክርስቶስን ብታይ ቅድም ማለት ነው ምግብ እየሰራሁኝ አሳሰብኩሽ፣ ቆይቼ ልጅ እንዴት ሆና ይሁን እያልኩ። እናት ሀገር ደግሞ ምኖቹ ምቾች ናቸው። በመድኃኔዓለም አንቺ ምናልክ እኮ እኔ ብር ከገባ በኋላ እኮ ነው መቶ ሚወስደው። ይህ በጣም እግዚአብሔር የባረከው ልጅ ነው። ሳምንት ምናምን ቆይቶ ለዛውም እኮ ብዙ ብር እስከ 1500 እስከ 1600 ዶላር ማለት ነው እኔ ጋር አስቀምጦት ምናምን። አንዳንዴ እንደውም እደውልለታለሁ፣ አረብ እናት ብሎ ሆነ ነው እለዋለሁ። እዚህ የሆነ ነገር እንኳን በሆነ የሰው ብር ይዤ ሲያናድድ እባክሽ እንደዚህ ከመሳቀቅ ማለት ነው። አንቺም ተሳቀሽ አጽያትም ገብት ከምንገባ በባንክ ይሻላል፣ አፈር ያስበላቸውና እኔ ጋ እኔ ጋ ብር ሰንት ነው የሚልኩት፣ ደግሞ የባንክ ይቆራረጣል እኮ መላኪያ እና እንዴ ያስ የእናንተ ነፃ ይሄ በእጅ ራሱ ብላክ ይቆረጥ የለ እንዴ? ነው ነፃ ነው የምትልኩት? ባንክ እኮ ይሄን ያህል እኮ አይቆርጥም። አንዬ አሁን ደግሞ ባንክ ደህና ነው። ደግሞ ያንቺን መቀመጫ ማን ጨረሰው? ስንቱ ብዙ መቀመጫ አትወጅም መሰለኝ። እንዲያረን ያሉ ብዙም አልወድም፣ ያለኝ በቂ ነው አለኝ እናትዬ፣ እግዚአብሔር ይመስገን ማለት ነው። የሚያፈዝ የሚያደነዝዝ ማለት ነው። ማሻላ ላይ ግን እሱ ምነው ረገበ አለ። ያርግበውና ፓፒሻ ነው ወይ ያረገበው አላለኝ መድዬ። ሲያናድድ በእግዚአብሔር። አሁ ልዩነትማ ብዙ አለ። አሁን ጥጭ እዚህ በባንክ ራሱ ዶላር እኛ ጋር 54 መሰለኝ። እኔ ግን አሁን በደጅ ስድቅ ወደ 80፣ በባለፈው 91 ዶላር 95 ብር ደርሶ ነበረ። የአርባ ምናምን ብር ልዩነት ነው እዚህ ደግሞ ያለው ከኛ ሀገር ማለት ነው። እኔ አሁን አንድ ልጅ እንትን አለች እኮ የት አለች? ሀኒ እዚህ ነበረች። እሱን ጥያቄ ላይ እንደከሰው ማውቀህ አለካ። አንተ አንተ እኮ ታውቀኛለህ። አይ አንተን ነበረ ማግባት የነበረብኝ። ነው ቆይ በቃ ኢትዮጵያ ስንሄድ እንጋባለን። እሺ ሀኒዬን ውሽማ ታረጋታለህ። መቀመጫ እንዳለው ታወሪያለሽ። ውልቅት ምን ነው እናትዬ? ምን ነው የብሔር ብሔረሰቡን አምጥቼ ልሰካው እንዴ? የት አለ የት አለ? የትኛው ነው በእግዚአብሔር? ይህ በትልቁ በትልቁ ነው። መልካምነት
يعني وش ما كمان موتين مرتال عندهم ترونه أني الجلشة تطلع لا ماي أني أنت أنشي فقط في الجين لدي أمي ودو سوكو يتن يونا أني يسوف كن يسوف بتنت إيو على تشونات ويسبت اللي كونو يهي تمتها بتلقوا يعني اوكي هي انا هي كو مت مت تاك قال مت كيك يعني ولي كف على لا هاي انت بل بزي دمو هي تلانتنا بني فوتو نبره زاري دمو بزي هيت እየነገር ኩልህ ነው እየነገር ኩልህ ነው ዳቦሽን መቀመጫሽን ምን ነው ረገበ ማን ያረገበው ፋፊሻ ነው ወይ ያልከውን ማለት ነው ዩሱፍ መልስልኝ ኮሜንቴን ምን ብሎ ምን ብሎ ማለት ነው ባባዬ ግን እኔ እዚህ ያለው የሌላ መቀመጫ ታወራለሁ እያለችክ ነው زبوي فرم سالم ساي مالك فرستي توي تلانتنا لي فرسي جبريل يسو يعني بكيفي في لي فوتو نامتو تكجتي ما نو بيي اي يالو ملكا منت لراس وي مدهن يالو باباتي بل ادرا ملكا منت لا تطلعي برو الملكيه قايره ملكيه ملكا منت يامره يامنه وهي زكنه كله እኔ ራሴ ትላንትና ወይኔ ጉዴ ይሄ ልጅ አሁን በእኔ ይሄድና አዳሜ ሞሽልቆ ሞሽልቆ ነገ ግንባሬን ያስለኛል እያልኩኝ ነበረ። በላ አደራ አደራ እንዳታጣላኝ ብሏል። ወይ ገብሬል እንዴ እናንተ ግን እንዴት እኔ እኮ ልብ አላልኩትም መድዬ ልብ አላልኩትም ነበረ። ሀንዬናት ማን ነው ደግሞ ይሶፍ ነው የመጣው ስትለያዩት ምስ ዝም በይ ይህ ጎረምሳ ነፍስ አይማር ክክ ያላለ ትንሽ የኔ ነው በእናታቻ ተውላ በላ አደራ ላ በላ አደራ ያለው ይሱፉ ነው እሺ ትንሹ የኔ ነዋት አንቺ ውልክት ይነቃችሁ ለታችሁ ነው ማለት ነው ምን ግራ ያጋቡኝ ባይሆን ጀንጅንበት በቃ ይሄ ትልቁ ይሱፍ ነው ትልቁ ይሱፍዬ ነው እኔ በቀላሉ እኮ ላገኘው እችላለሁ ይሱፍን ቆይ አዎ ትልቁ የይሱፍ ነው አንተ የተመጣህ ማለት ነው እንካፈረ መንትዮቹ አስመሰልከው እኮ የሶፍዬ ሰሞኑ ከዩቱብ መንደር መጥፋት አለበት እሺ እንውጣ ምን ወጣ ምን ይመስላችኋል ሰላም እደሩልኝ ማለት ነው እስካሁን አብራችሁኝ ስለቆያችሁ ጌታን በጣም አመሰግናለሁ ሳቅ ተጫወት ቲክ ባኒ ብላ አባቹኝ እኮ እናት አንቺ ወልከፍ አሁን ማነቀው እኮ አባቴ መልካም ይሄ ነቀው እኮ ካልስ አሁን አይዘ አልሽውት
ሰላም ደሪ መልካምነትና ስንት እወዳችኋለሁ። እኔም ይሱፍዬ ማለት ነው። በጣም ነው የማመሰግነው። ጎረምሳው አራዳ አደራኬ ሰሜኑን ነገር ክክ ባካቻ ግራ ታጋዊን ግራ ያጋባችሁና ማለት ነው። ሂዱጡ ምኖቹ ናቸው? ቻው ይሱፍዬ ነው መሰለኛውን ቻው ያለው። ቻው እሺ ይሱፍዬ። እሺ መልካምዬ። በቃ ደህና አደሩልኝ። ከልብ አመሰግናለሁ ውዶቼ።